لأناتي بتشيني ليني لاباتي أوكورس هاي ولتشيني ليني أبزانيوني بتين كناتي قاس لعدكوين كناتي قاس لعدكوين زي ما رجع زاك كوري بتين يتركوت وناتي يو وندون دم دسيتم نوم تارقين تقولين تصدق ليني على تنتين تارق ليني على السواسات موت بزونا قرونا برانتين يتركو سلازي أنجزي زميلي تقولين تصدقون برا تصدقوا على سيبالكم بلوش أبرينو تنو نسهنا وما يتبقى من تنا يتركو يعني عندك قطع ميجن تفتريه متن تروح للهم بنيه كاستا ماري أشنجار أبران متى تنتظر أنا بار إذا سافر أستي على متن أنا وتوك كلار للهم بين بقزيه بزنا غير نزار لنا تملو تسبس بين متن يالنا يعني رتب قطع ميجي تتوه مالنا برا وزي هي أسرع سبعة متين بتام يا كان استمرى إنه بتام سكوال كذا هلا أنتن على نا كلي دزين دزين أتبهر يا الله بتاعه كلي دزين دزين أتار أني قاسي متاعن من ليك شيء ملك يا رجامي بتانا سات موت على لاني نا إس like a wake up أنتن ناتيم دمو مثلين أجر هلا كسوس راسنا دير أت أزدا أنتن أدرك تمر تلي أتكور يا كهونة نقصدون على بحالة لقينيه دلوقتي شو أستمر يكانك قرين تنقلين بحالة أوكي سي عندنا كمان رجال بين خاتم ناتي بتأم بزول أفترلك هم بفيتين ببرين أستاسة أوكي سواء كلي ليش من رجال لوجد يعني من نامنون رجال ليلة هي وتعال سلازي يلا فاتشو لاني سكسسفول مهمنو سلازي ني راسين سكسسفول ما رجال بيني كورتشي سنسا عند تندم استوشات اقولين نبر ياسدكوت لذي يا جبريون تلاچوچي ملات ادرغي نعم رجم امت برجم زغور نبر متتاوقو اوف كورس بيتنك بتنقاقي يزوالو لسرا يمچم انتن يارغم انتن شي انتن ميلوت نغروچ عالو غن اني كنتنو يلق ملكتو የናቴ ማስተዋሻ መሆኑ ለናቴ ብቻ ሳይሆን ደግሞ ራሴን የሆነ ቦታ ላይ እሷ የምትፈልገው ቦታ ላይ አስቀምጬ ማየትና ከዛ በኋላ ብዙ ስለማይመቸኝ መቆረጥ ነበር ማሰበው ሁለት ፕሪኮንዲሽኖች ነበር ያስቀምጥኩት ጥሩ ኑሮ መስርቼ ሴት ልጅ ስትኖረኝ በሷ ሳይምና ቆረጣለሁ ወይም ደግሞ ካልሆነ ለሷ መታሰብ የሚሆን ነገር ሰርቼ ቆረጣለሁ በራሳቡ ያው እንትን በያለው አግብቼ እንትን በያለው ግን ወንዶች ናቸው ስካውት ሶስ ቆንጂ ወንድ ልጆች አሉኝ በጣም ጥሩ እግዚአብሔር ይመስገን ሰጠኛል ጥሩ ባለቤትም ሰጠኛል ግን ያው እንዳልኩ ያው ያስቀመጥኩት ኤግዚት ክራይቴሪያ አለ ማለት ስለዚህ ፍቼ ላይ የዛ ያታችን ቦታ ላይ አንድ ጂ ፕላስ 4 ሰርቻለሁ ጥሩ ቃጋ መታሰቢያ አንጻ ነው የሚለው ስለዚህ የሷ መታሰቢያ ስላረኩት ጂጋ መታሰቢያ ያስፈልግ ለጊዜ ነው ጸጉሬን ተቆርጫለሁ ለሪ ሰላም ለናችሁ ይህ ሜሪ ፖድካስት ነው የዛሬ እንግዳችን ምንሊክ አጋ ይባላል ምንሊክ የሌመን ግሩፕ ቼርማን ነው ሌመን ግሩፕ በስሩ ባዮሜዲካል WMG Biomedical Engineering, Holyland Construction, na Nabi Homes na yakqafa no so ye Minilik ye entrepreneurship guzo businessoch lailu challengeoch denbenya talent manage mareg na bezi ust demo yesu wedez sira yegebabet yeneberu challengeoch indek dalefacho yemna yihonal Minilik kwam selametta kwanda na qoyachi selagabezachu betam kelba amsegna no latachu Yeah, thank you. But I'm Milirik Selamatta. Actually, I'm a Addis sector. I'm a construction and a biomedical zarf. So, I'm going to go to the journey. ብዙ አመት የሰራው ካምፓኒ WMG ነው የህክምና መሳሪያዎችን ከተለያየ ሀገሮች በማምጣት በሀገር ውስጥ
متكل متأجن نزين زين تسرعتشن يسرعنا بتنك وينهم برجت يجمر كارات قادينج شجار هنا نيجمر سوس تجمر قادينج حسابه من النبرة ي يمينتنا سن شجرم فتعلن بلن نواس بني قبانو قدني يمينتنا سن شجر بقلالو مفتات على تشالو مكنياتهم لمسالة مسارة وشو هلا يا قريمة تعلو ما نوالا ينوراتشو سبير بارتين وراتشو specific demo ስለዛ መሳሪያ የጠለቀው ቀጣ አይኖር ስለዚህ ያንን ሞከር ነው የተወሰነ በሂደት እንደማያዋጣይ ስለዚህ ለምንኛው ራሳችን አናመጣም ስናመጣ ዕቀቱንም ከፋብሪክ ከካምፓኒው ካምራቹ እንወስዳለን ማኑዋሎቹ ይኖሩናል ስፔር ፓርቶቹን እንደናረጋለን ብለን እኔ ትኩረቴን ወደዛ አደረኩኝ ጓደኞቼ ወደ ተለያየ አቅጣጫ ተበታተን ግን ያው የተወሰነ 2 አመት 3 አመት ጉዞ በኋላ ሱጉዞ ተሳክቶልን ብዙ የከውና መሳሪያዎችን እንትን አድርገናል በዛው ጋር በተያያዘ ግን የሚገጥመን ደሞ ሌላ ቻሌንጅ ነበር የሆስፒታሎች ውስጥ እንሄዳለን በጣም ትልልቅ መሳሪያዎች ይኖራል ለምሳሌ አንድ ኤክስሬ ሊኖር ይችላል ግን ኮንስትራክሽን ላይ ኖርማል በር ተገጥሞ ኤክስሬ ክፍል ይባላል ስለዚህ ግርግዳው በሙሉ ኤክስሬ እንዳያሳልፍ መሰራት አለበት በሩ መቀየር አለበት ሊድ መደረግ ያለባቸው ነገሮች አሉና ስናየው ግንባታ ላይ ችግር እንዳለ በደንብ እየተረዳን ሄድን ሌላ አውቶክሌቭ ክፍሎች አውቶክሌቭ ነው ትልቅ መሳሪያ ነው ውሃ ያስፈልጋል ፍሳሽ ያስፈልጋል በሩ በጣም ትልቅ መሆን አለበት ግን ያንን ነገር አናገኘም ስለዚህ ይሄም አለ ሌላ የኦፕሬሽን ክፍሎች ስናይ ሲሊንጎቹ መወለሉ ምናምን ለባክቴሪያ እንትን የሚያረግ ነው የሚያጋለጥ ነው ምናምን ስለዚህ ይሄ ደግሞ ኦሬዲ ጎን ለጎን የኮንስትራክሽኑን እንድናስብበት አደረገ ስለዚህ ዛም ላይ ለምጥ ለማምጣት አንዳንድ ንግስቃሴዎች ጀመረን ስናየው እሱም በጣም ከባድ ኢንዱስትሪ ነው ስለዚህ ሌላ ኮንስትራክሽን ሲምፕል ቤዚክ ኮንስትራክሽኖች ላይ ተለማምደን ወደዚህ ስፔሻላይዝ ያደረገ ዊንግ ይኖረናል ብለን እንትን ያደረግነው ግን እንደ ኮንስትራክሽን ደግሞ ቤት ላይም ኦሬዲ በጣም ብዙ ጥረት እንዳለ የሚታይበት ነው ጥረት ብቻ ሳይሆን ያሉት ቤቶች አብዛኞቹ ደረጃቸውን የተበቀው አይደለም መጸዳጃ የላቸው ማፍሰያ ቦታ የላቸው ደረጃውን የተበቀ ስለዚህ እነዚህ ነገሮች እንግዲህ ለማፍታት በተለያየ ግሩፕ የተንቀሳቀሰን ያለ ነው በኋላ ላይ በዲቴል እንትኑ የእናንዱን ማየት እንችላለን ያስባለሁ ስለ early life የተወሰነ ነው እንዴት ወደ እንዴት እንደነበረ አስተዳደግ የተወሰነ ነገር ብናነሳ ደስ ይለናል አሁን ላለህበት ህይወት ደግሞ እንዴት ተጽዕኖ እንደፈጠረብ ኦኬ እንግዲህ ያው የተወለድኩት ድሬዳዋ ነው ወደ አንድ አመት ከስምንት ወር አካባቢ ላይ ያለው አባቴ ስላረፈ ያው እና ደግሞ ወደ ቤተሰቦቼ ጋር ባይ አባቴ ወገኖች እንዳይወስዱኝ ተደብቄ ወደ ሰላሌ መጥቼ ፍጄ ነው ከአያቴ ጋር ያደግኩት ከዛ በኋላ ደግሞ ያው አያቴ አለፈ ስለዚህ ተመልሼ ያቴ ወንድመቶ ወደ ባሌ ሊሄድ ነበር አዲስ አበባ ስደርስ ግን አክስቴ እንዴት ወደ ከተማ እንጂ ወደ ገጠር እንደገና ተወስደታላችሁ በሚል አዲስ አበባ የተወሰነ ጊዜ ከዛ በኋላ የስንት አመት ሆነ ነበር የመጣው አዲስ አበባ 7 አመት አንደኛ ክፍል እና አንድና 3 ዜና የተማርኩት ያው ትምህርት ደና ነበርኩኝ ከዛ በኋላ ግን ያው ተመልሼ ደግሞ ወደ እናቴ መሄድ ነበረብኝ ድሬዳዋ 4567 ድሬዳዋ ተመረ ያለው ድሬዳዋ ትንሽ የተወሰነ ጊዜ ጥሩ ነበር አጎቴም ነበር ጥሩ ስራ ነበረው ስለዚህ ትንሽ የመተጋገዙም ነገር ነበር በኋላ ላይ እሱ ስራ ተቀይሮ ሲሄድ ትንሽ ላይፍ አስቸጋሪ ሆነ አሮን ድሬዳዋን ተቆጥ ከሆነ አላቀም ምን ኖሮ ወደቻቱ ነው ትምርት ቤቴ ግን ሳቢያን ኦኬ ስለዚህ ሳቢያን ድረስ መመላለስ ነበርብኝ ከደጃቱ እና አንድ ጓደኛዬን አየሁት አልፎ አልፎ በታክሲ ሄዳ ስለዚህ እንዴት ነው በታክሲ መሄድ ይቻልከው ምናምን ነገር ስለው ማታማታ እንቁላል ሸጣለሁ አለኝ ከዛ ላይ ኦኬ እናቴ ጋር ሄድኩኝና ተከራከርኩኝ እንቁላል መሸጣለብኝ ማታማታ ተጨማሪ ገንዘብ ባይዘው ያው እናቴ በጣም ብዙ መስዋዕትነት ከፍላለች እኔ ለማስተማር እንትን ለማድረግ ምን በላው እንኳን በቸገረን ሰዓት ላስጠኝ ስቲል ቅድሚያ ተሰጥቶም ይከፈለው ላስጠኝ ነው ከዛ ላይ ብዙ ተከራከረ ግን በቃ ነገርኳት 11 አመት ነው አይዘውኝ ነው መሸጥ አለብኝ እንትን ማድረግ አለብኝ የተወሰነ ነገር መስራት አለብኝ
ያው ከብዙ ክርክር በኋላ ትምርትክ ነው ቀድሚያ መሰጠው ይሄን ሁሉ መስዋዕትነት መከፍለው ለትምርትክ ነው ስለዚህ አይ በቃ ትምርቴ ነው ኦሬዲ አስጠብቃለሁ ውጤቴን እንትን ካደረገ አቆማለሁ ካልሆነ ግን ለቀጥል ብዬ እንቁላል መሸጥ ጀመርኩ 11 አመቴ ላይ ከዛ ላይ ብዙ ስራዎች ሰርቻለሁ እንደዚህ የተወሰነ ገንዘብ ማገኝበትን ራሴ ነው እሷን እንኳን አላገዝም ግን ቢያንስ ራሴን ማገዝ የምችልባቸው አይነት ነገሮች ነበሩ አንድ ወቅት ላይ ግን ያው ድሬድዋ በጣም ላይፍ እየከበደ ሄደ እዚህ እንቅስቃሴዎችም የንግድ እንቅስቃሴ ስለተቀነሱ ወደ ፍቼ ተመለስን ወደ አያታችን አካባቢ እዛም የተለያዩ ስራዎች ሰርቻለሁ ቴኒስ አጫውቻለሁ ጫማ ጠርጌያለሁ ሸክም ተሸክሜያለሁ ብዙ ነገሮች ነው እንትን ያደረግነው እንደዛም ሆኖ ግን አንዳንድ ጊዜ ያው ከተማዋ ትንሽ በመሆኗ ገቢ እንትን የሚያረግ ገቢ የለም በዛ ላይ ደግሞ እናቴ ታመመች አስረኛ ክፍል አካባቢ ያለው አረፈች ብዙ ነገሬን ኦልሬዲ ለሷ ነው እንትን የምለው ማለት ደርሶ የሆነ ቦታ ላይ ማድረስ ምናምን አይነት ነገር ነበር ሐሳቡ የሷ ከዚህ እንትንስ መውጣት ብዙ ነገሮችን ነበር ያፋለሰብኝ እንትን ያደረገብኝ ስለዚህ ወደ ሱስም ገብቼ ነበር ትምርቱንም ደግሞ ኦልሞስት ቾን በመሃል ላይ እዚህ 9ኛ ክፍል ከ2ኛ ሴሚስተር ላይ 1ኛ ነው ወጣሁት 11ኛ ክፍል ከ66 ልጅ ወደ 64ኛ ነው ወጣሁት ኦልሞስት ነገር ነው የተገለበጠው እንትን ያደረገው እሱ ብቻ ደግሞ ሳይሆን ኤኒዌይ ሁሉ ነገር ትርጉም አጥቶ አስቸጋሪ ሁኔታ ውስጥ ነበርኩ የነበርኩት ትምርቴ ላይ ግን ያው ትንሽም ቢሆን ሪዘርቬሽን አለኝ መሄድ እንዳለብኝ ይሰማኛል ስለዚህ ምበላው ነገር ካገኘ የሆነ ነገር ሰርቼ ከበላው ሄዳለሁ ካልበላው ግን ባዶ ወደ ትምህርት ቤት አልቀመጥም በጀው አሁን እዚህ የትምህርት ቤት ምገባ ሲባል በጣም እንትን ያደርገኛል ምክንያቱም ብዙ ሰዎች ይቀራሉ እንትን ያደርጋሉና በዛ አይነት እንትን ነበር ያለፈው እንደምንም ግን ያው ትምህርቴን በመችላት አቅም ተማሞቼ እንትን አረኩኝ 12ኛ ክፍል ትንሽ እየተመለስኩ ነበር ወደ ሲስተሙ ለመግባት እኔ አንድ አጋጣሚ ግን ተፈጠረ ያው እንትን ጥሩ አይደለም ግን ያው ካስተማሪያችን ጋር አብረን መጠጥ እንጠጣ ነበር እሺ እዛ ሰፈር ውስጥ ያለ እንትን አይ ነው ትክክል አይደለም ግን በጊዜው አዎ ብዙ ነገር እናረጋለን መዛድኛ እናረጋለንና ሙሉ ተሰብስበን እንትን ያለ ነው ያን ለት በአጋጣሚ እየጠጣው ማለት ነበር ማለት ይሄ 17 አመት ነው እንኳን በጣም ያቀና አስተማሪ ነው በጣም ሰክሯል ከዛ አለ እንትን አለና ከሊ እንደዚህ አይነት ባህሪ ያለበት ተው ከሊ እንደዚህ ያታደርግ እኔ ጋር ሲመጣ ግን ምንልክ ቺ መለኪያ ድጋሚ ተነሳት ሞታለሁ አለ እና እስ ላይክ ዌክ አፕ እንትን እና ቴም ደግሞ ምትለይ ነገር አለ ከሱ ስራ ሰናድ አጽዳ እንትን አድርግ ትምርት ላይ ያተኩር ያ ከሆነ ንግስት ሆናለ ማለት የምትፈልገው ቦታ መድረስ ትችላለ ትለይ ነበርና ከዛላ ማሰብ ጀመርኩኝ ኦኬ አሁን ይሄ ሰውዬ አስተማሪ ነው እንትን ነው ሌሎችም ብዙ ነገር ነው ያላቸው እኔ ግን እቺን መጠጥ ብቻ ነው ተው ያለኝና በቃ እሷን ነገር መተው ማለብኝ እንትን አደረኩኝ እንደሱም አልነበረም ነገሩ ያው ግን አልፎ አልፎ የሚደረግ እንትን ነበር ስለዚህ እንደምንም በ 12ኛ ክፍልን ጨርሼ እዚህ መምጣት ነበረብኝ ስራ ለማግኘት ኦፍ ኮርስ የትኛውን ቦታ መሄድ አስብ ነበር እዚህ አክስቴ ያለች እሷ ጋር መጣሁ ተግባራዊ ማታ ጀመርኩኝ ውጤት የሚያበቃል ነበርም ስለዚህ ተግባራዊ ድምጽ ገባ ያን ጊዜ ወሬ በቃ ሰላም ጀመርኩኝ የመጀመሪያ ስራ ያው ዘንዳልኩ ብረታ ብረት ነው ሐሳቡ የነበረው ምንድነው ኦኬ በቃ አሁን ወደ ትራክ መመለስ አለብኝ ኦሬዲ ውጤት ሳምባ አላመጣ ወደ እንትን ባረጉ በቃ በተግባራዊ በኩል ወደ ዩኒቨርሲቲ ገባለሁ የሚል ሐሳብ ይዤ ነው እንትን ያደረኩት ተግባራዊ እየሰራው ብረታ ብረቱን ደሞ ቀንቀን እየሰራው የተወሰነ ጊዜ ቆየው ከዛ እንዳልኳችሁ ወደ ህክምና መሳሪያው ኤክስፖዠሩን አገኘው እዛ ገባው የውጪ እድልም አገኘው ሀገር ውስጥም የተለያዩ ስልጠናዎች ሰጡኝ ግን ደግሞ ወደ ውጪ ወደ ጃፓን የዛሬ 20 አመት አካባቢ ነው የመሄድ እድል አገኘው
ناس بزو ليونتن ما سوال شالكوين نيم من وربات بيت دالكواتشو بيت زناب ميا فس بيت وست نرانا انتنا درغانا كزادا موال فوهو انتنشي انتنسنا درغ عندنا درغي السيدة مو بغروب نبريان انتنا درغنو لسرابو تاوم اندي كاروين بيجي يتاكرا يوت بيت نبر بيتوا اندازي بيلا بيت تسرتو غرغداغا متتسرف بيت عالج سواء لازم بلو قرقرو عرقو متتسرفو انبوتا قرقرو عرقو متكرا يوت وستنو انتنا درغوت هوتيل جابان است يعرفكو بتن هوتيل انا رومين نو كومبير ادركوت اولموست بزو تكنولوجي منوچو نغروش بتام يتلو يعني ما يتو يصغري يجبري نبر انتن اذا سغبا بزو مكران ايوت انتن يادركوت نا روميو سغبا كن بزو نغروش لما يتچالكوين الگاي بتام يامرال بتام كونجو نو وللو بتام يامرال يبازروم فاسيليتيو አንድ አንድ አሁን ሲምፕል የሚመስሉ ነገሮች አሉ ግን አሁን በደንብ ነገሮችን በደንብ እንዳይ ያደረጉኝ ሽንት ቤት ስንቀመጥ ጃፓን በጣም ዘመናዊ ሽንት ቤቶች ናቸው ብዙ ነገር ያደረጉ የሚችሉ ሽንት ቤቶች አሉ። ሻወር ስንታጠብ ሁሉ ጊዜ መስታወታችን ፎግ አርጎ እንትን ያደርገናል እዛ ከጀርባ ሂተር አላቸው እንትኖቹ አየሩን የሚያጸዳ እንትን አለውና ብዙ ብዙ ነገሮች እንዴ ለምንድን ነው እኔ እንደዚህ ማልኖረው ዛ እንደዚህ አይነት ህይወት ያለው ለካ እንደዚህ መኖር ይችላል ለሚለው ነገር ብዙ ጥያቄዎች ጫራብኝ ነበር። ስልጣናው ደግሞ በጣም ቆንጆ ነበር። ምክንያቱም የህክምና መሳሪያዎችን ዝም ብሎ በፊት በልምድ ነው እንትን እናደርገው ያው የሜካኒካል ዕውቀት አለኝ ግን አብዛኛው ነገር በልምድ ነው እንትን እናደርገው የነበረው ኢቭን የኮምፒውተሩን ራሱ ገብቼ አንድ ቦታ መሳሪያ ተከልን ከዛ ላ ሜካኒካል ነገር አንደርስታንድ ስለማረግ ይሄ ድሪል ማረግ አላይመንት መጠበቅ ምናምን በጣም ፈጣን ነበርኩኝ ከዛ ላልክ የኮምፒውተር ትምርት ጋር ሲደርስና ውስጡን ገብቶ በሲስተም ካሊብሬት ማረክ ሲባል ያኔ ረም በጣም ሾክም ያረግ ነገር ነበር ምክንያቱም ምንም አላቀም ስለዚህ እሱ በጣም ያስፈራ ነበር አንድ ጓደኛዬ ከክፍለ ሀገር ባክ ለተወራ በድረኝ ደሞ ሲን መጠበቅ አልቻልኩ መተወራ በድረኝ ብዬ መተወር ላከልኝ በሷ ኮምፒውተር ተመዘገብኩኝ ተማርኩኝ ያው በዛ ሂደት ውስጥ ደግሞ አሁን ይሄ ስልጣናው ሲመጣ ግን ኦሬዲ ስለ ፕሮዳክቱ በደንብ ማወቅም ይችላልበት ቦታ ላይ ደርሼ ነበር ጥሩ አጋጣሚዎችም ነበሩ ለምሳሌ አንዳንድ ጊዜ ከኢንጂነሮቹም ያልፉ ቻሌንጆች ነበሩ ማሽኑ ሪሴት አድርገውት መቅጠም መልሰው እነሱ አቃታቸው እንትን ሲስተሙን ተማርክ ስለዚህ ማሽኑን የፈበረከው ሰው ራሱ መጥቶ ዲዛይነሩ መጥቶ አስተካክሎት እንትን አድርጎት ሄደና ጃፓን ነው በጣም ብዙ ቴክኖሎጂ ብዙ ነገር ነው ያየሁትና ከዛ በኋላ ያው በደንብ ብዙ ነገሮችን በተለያየ ሁኔታ ለማየት እየሞከርኩ እንቅስቃሴዎች ማድረግ ጀመርኩኝ እዛ ካምፓኒ ውስጥ አንድ 8 አመት ሰርቻለሁ ስገባ ያው ሲምፕል አንድ ቴክኒሽያን ያው ደግሞ ገና በፍሪ እንትን ይገባ በኋላ ላይ ግን ድርጅቱንም በደንብ ተቀምያለሁ ድርጅቱም ላይ ደግሞ ብዙ ጥቅም አግኝቻለሁ ብዙ ስልጣናዎች ብዙ እንትኖች አግኝቻለሁ ያ በዛ ያለን ይከተለው ወደ መጨረሻ አካባቢ ደግሞ ያው ድርጅቱ ላይ የምችለው ነገር አደረኩኝ ግን አንዳንድ ጊዜ ያው ባለቤቶች መካከል የሚነሳ ነገር እንትን ያደርጋል ሰራተኛውን አፌክት ያደርጋል ስለዚህ እዛ አይነት ነገር ውስጥ መፈጠር ሲጀምር ኦኬ እዛው ድርጅት ውስጥ ማደግ ሼርሆልደር መሆን ከተቻለ መሆን አይነት ነገር ነበር ሐሳቤ ግን ኦሬዲ ድርጅቱ ሊፈርስ እንደሚችል ምልክቶች አዩ ስለዚህ ከተወሰኑ ጓደኞች ጋር አንዳንድ ንቅስቃሴዎች ጀመረ ህክምና መሳሪያዎችን አትሊስት ወደ ሰርቪስ አንድ ነገር እንትን ለማድረግ ይሄንን ሁሉ ነገር ግን ሳረግ ያው ከድርጅቱ ስራ አስኪያጅ ነገር ነው እኔ ያው ተማሪ የከፈለም ይማራል ስለዚህ እስካሁን ድረስ ስለ ደሞዝ ስለምናም ብዙ ነገሮች አንስቻላቅም እንትን አላረግም ግን አሁን ደሞ ብዙ አመት ሆነ 8 አመት ሆነ ብዙ ነገር ነው መሰራላችሁ ብዙ ነገር ነው እንትን ማረገው እና ከፈሉን ብለን ብዙ ነገር ሞክረን ነበር አልተሳካም እንትን አላደረገም ስለዚህ በቃ አሁን ደሞ በትርፍ ሰዓቴ እንደዚህ ስራዎች ሰራለሁ ብዬ አሳየዋቸው እኔ አንዳንድ ሙከራዎችን ማድረግ ጀመርኩኝ ከጓደኞቼ ጋር እንዳልኳችሁ ሜንቴናንስ ሙከራን የሜንቴናንሱ አላዋጣ ሲልና ቻሌንጆቹ ሲበዙ እኔ ኦኬ ይሄን ነገር ለምን ረማላስመጣው
እንትንም አላደርገው ሚለው ላይ ማተኮር ጀመርኩኝ። የተወሰነ ጊዜ ላይ እንዳልኳቸው ካምፓኒ ስንወርድ በፊት በወቅቱ በጣም የኢትዮጵያ ማርኬት ዶሚኔት ያደረጉት የጃፓን ካምፓኒዎች የአውሮፓ የአሜሪካ ካምፓኒዎች ናቸው እዚህ በደንብ እንትን ያደረጉት። የጃፓኖቹ ጋር ብዙ ስልጣን አውስጃለሁ ብዙ እውቀት አለኝ እዛ ላይ። እነሱን ግን ሄዶ ኤጀንሲ መውሰድ በጣም ከባድ ነው። ሪኳየርመንታቸውም በጣም ከባድ ነው። ሌላ ደግሞ ኦልሬዲ የቀድሞ ካምፓኒ ኤጀንት ሆኖ አለ። ስለዚህ ያንን መውሰድም ደግሞ ትክክል አይደለም። ያስተማረኝ ድርጅት ነው። ስለዚህ ወደ ሌላ ቦታ ማየት ነበረብኝ። ያው ቻይና ነበር እንትኑ። ወደ ቻይና ለማየት ሞከርኩኝ። ስለዚህ ስመርጥ የነበረው ነገር ነው የትኞቹ የጃፓን ካምፓኒዎች የትኞቹን የቻይና ካምፓኒዎች ለመግዛት እየሞከሩ ነው። ሼርም ሊሆን ይችላል መጠቅለል ማለት እሱን ነገር ሞከርኩኝ። አንድ ካምፓኒ አገኘው ኦልሬዲ የጃፓን ያለ አልትራሳውንድ ካምፓኒ ሊገዛው የሚያስበው ከነሱ ጋር ንግግር ጀመርኩ። እንትን አደረኩ። ለአንተ ሊገዛው የፈለጉት ለምን ምልክት ሆነ? ኳሊቲ ፕሮቫይድ ያደርጋሉ? ኦልሬዲ የጃፓኑ ካምፓኒ ኢንትረስት ካለው እዛ ላይ ያየው ነገር አለ። እነሱ ብዙ እውቀት አላቸው ብዙ ሪሶርስ አላቸው እንትን ማረጋ። እኔ ምንም ሪሶርስ የለኝም። ስለዚህ ሌላ ሰው ሪሰርች ሰራለ ማለት ሪሰርቹን ሰራለ እኛው በእነሱ ሪሰርች እንትን አደረኩኝ ወደ ተግባራ ወሰድኩት። ካምፓኒዎቹን ኦሬዲ ያው ስለማያውቁኝ እንትን ማረግ ማሳመን በጣም በጣም ከባድ ነበር። ስለዚህ የመጀመሪያ እንትን ኬንያ ኤግዚቢሽን አለ እዛ እንገናኛለን። ብር የለኝም ያው ተበድር $1,300 ይዤ ወደ ኬንያ ሄድኩኝ። እዛ ሆቴል ስደርስ በቀን ወደ $90 ነው። 4 ቀን ነው የምቆየው። ስለዚህ መብላት አልችልም መጠጣት አልችልም ብዙ ነገር ነውና እዛ የምሰራበት ካምፓኒ ያለው ስራ አስኪያጁ ኦሬዲ እዛ አንድ ሰው አስተዋወቁኝ። እሱ ብዙ ቦታ ፈልጎ የተማሪዎች ሆስቴል በ$25 አገኘልኝ። ተከራ እዛ እንትን አደረኩኝ ያረፍኩኝ። ኤግዚቢሽን ላይ ሲሄድ ደግሞ የሉም ካምፓኒዎቹ ሳይመጥቀሩ ኤግዚቢሽን ላይ የሉም። ከዛላ አሁን ብዙ ነገር ነው ያሰብኩት። ይሄን ሁሉ ነገር እንትን አድርጌ ለኔ ኤግዚቢሽን ላይ የለምና ተመልሼ ሆቴል ማታ ላይ ኢሜል አረኩላቸው። ኦ እኛ እኮ ኤግዚቢት አናደርግም እንደ ቪዚት አዛን ነው የመጣ ነው ገና ኤግዚቢሽኑን በደም ስለማናቀው እኛም ራሳችን ቪዚት ልናረጋው ነው አለኝ። በነጋታው ሄድን። ሲሄድ ደግሞ ኦሬዲ እዚህ ሀገር በጣም ትልቅ የሚባለው የህክምና መሳሪያ አስመጪ አባ ከነሱ ጋር ቆሞ አገኘሁት። ይሄ ደግሞ በጣም መጥፎ ሳይን ነው። ኦሬዲ በቃ ስራውን ሉዝ ለአረግ ነው ማለት ነው። እንትን ኤጀንሲውን ብዬ ስክሪንትን ስኪሉ ተበቀኳቸው እስኪጨርሱ። ከዛ ለሲያዩን ግን እነሱ ሪአክት አደረጉ። ኦኬ እና ምን ልክ እሱን ስንጠብቅ ነበር ብለው ሆቴል ወስደው አሳዩኝ እንትን አደረጉ። ማለት በዚህ ሂደት ውስጥ ወደ 18 ጨረታ ፊል አድርጌያለሁ። 18 ጨረታ ኦኬ። የተወሰነው ቢድ ቦንድ በማጣት የተወሰነው ሰፕላየሩ ቶሎ ስለማይመልስልን ቀድሞ ያልፋል እና ከነዚህ ጋር ሞር ለመስራት እንትን እያደረግን ነው ያለው ነገር ነገርኳቸው። ብር የለኝም ግን ከዚህ ካምፓኒ ጋር ከጃፓን ካለ ካምፓኒ ጋር ሰርቻለሁ ትሬንድም ነኝ ምናምን ምናምን። ስለዚህ ቴክኒካሊ ላግዛችሁ ይችላል ፋይናንሻሊ አልችልም አልኳቸው። ግን ቢድቦንድ ማስያዝ አለበት አባልኩኝ። አንድ ጨረታ ወጥቶ ቢድቦንድ ወደ 69000 ብር ምናምን አካባቢ ነው የለኝ። ስለዚህ ፍቼ አንድ ሱቅ ያለው ጓደኛ አለኝ እሱን ባከብ ይለምኝ እሺ ብሎ በቃ ያለውን ነገር ሰብስቦ ተበድሮ ምናምን ብሎ ይዞ መጣ። ከዛ በማግስቱ እናሰራለን ብለን ስንሄድ ዶላር ከ14 ብር ወደ 17 ብር የገባበት ጊዜ ነው። ስለዚህ ቢድቦን ከዘጠና 90000 አካባቢ ገባ። በቃ ሶሪ አሁን የመጨረሻ አቅሜን እንትን ብዬ ነው እዚህ ደረስኩት አለኝ። እንትን ማድረግ አልተቻለም። ከዛ በኋላ ከሼርሆልደሮቹ አንዱን እንደምንም እንደገና እሱን ለምነን እሱ ፋይናንሻሊ ትንሽ ደህና ነበር። ስለዚህ እሱ እንዲያደርግልን አደረግን። ጨረታውን ተወዳደርን። ላክሊ አሸነፍን። ከዛ በኋላ ደግሞ ፐርፎርማንስ ቦንድ ጥያቄ መጣ። ፐርፎርማንስ ቦንድ $250,000 ነው ጨረታ ያሸነፍነው። $25,000 ፐርፎርማንስ ቦንድ ኬትም ሊመጣ አልቻለም። በጣም እንትን አለ እና ካምፓኒውን ነገር ነው ኦልሬዲ ቢድ ቦንድ ብር እንደሌለኝ ታውቃለህ። ቢድ ቦንድ አስያዝኩልህ። ፐርፎርማንስ ቦንድ ግን እንትን ማድረግ አልችልም አልኩኝ። አነሱም አናሲዝም አሉ። ስለዚህ
አሁን በጣም በችግር የተገኘች ቢድ ቦንድ ልትወረስ ነው። ብዙ ልፋት የለፋንበትም ጨረታ አንተ ሊያደርግ ነው። በጣም አይለኛ ስትረስ ውስጥ ከተተኝ እንት ታምሜም ተኝቼ ነበር ሆስፒታልም የተወሰነ ቀን ቤትም ደሞ ነበርኩኝ። በዛ ወቅት ላይ ኢሜል አረኩላቸው ማለት የሚችለውን አድርጌያለሁ ከዚህ በላይ ምንም ነገር የለኝም እና ደሞ ፐርፎርማንስ ወንም ተስይዙት ለኢትዮጵያ መንግስት ነው የግለሰብ ምናምን አይደለም። ስለዚህ የምትፈልጉትን ነገር ማለት ትችላላችሁ ተባባልን። ዩሽሊ ሲመጡ ሸራተ ምናምን የሚያርፉ ሰዎች ርካሽ ሆቴል ፈልግልን ብለው በራሳቸው ወጪ መተው ለማጣራት ሞከሩ። ያለውን ነገር እንትን አደረጉ። ካምፓኒያቸው ነው ቢልም በራሳቸው ከደሞዛችን ይቆረጥ ብለው ፐርፎርማንስ ቦንድ አስያዙ። አሸነፈ። እቃው ገባ። እቃው ሲመጣ ደግሞ በምን እናወጣው? ከጉምሩክ ከሞጆ ይሄ ማለት የመጀመሪያ ጨረታችሁ ነው? ቀረጡ ማለት ነው። ቀረጡ በመንግስት ላይ ከፍለው ግን የትራንስፖርቴሽን ማውጣቱ እንትን ማረግ እና ምንም ነገር የለኝም። ከዛ ያው ወደ ድሬዳዋ ስራ አስኪያጄ ነው ተመለስኩት። በዚያው የማነሳው እሳቸው ነው ለማመስገን ነው። ሁለተኛ ደግሞ የትኛውም ሰው ኦሬዲ ከሚሰራበት ካምፓኒ ጋር ጥሩ ሪሌሽንሺፕ ፔ ያረጋል የሚለው እንትን እንዲደረግ ነው እና ሄጄ ጠየቅኳቸው። በእርግጥ በወቅቱ ድርጅቱ ወደ 82000 ብር ኮሚሽን የሚከፍለኝ ነበረ። እንትን ፐርሰንቴጅ ከሼር ከሴልሳቸው ላይ ካተረፉት ላይ ወደ 4% ግን ሌላ ስራ እየሰራክ ነው ብለው ስራ አስኪያጁ አዎ አቃለው ይሉ ያው ሌሎቹ ሼር ሆልደሮች ስላልተስማሙ ከስራ እንድባረር ተደረኩ። ስለዚህ ሄጄ እሳቸውን ጠየቅኳቸው። አበድሩኝ እንደዚህ አልኳቸው። ነው ድርጅቱ ቃሉን ባያከብር እኔ ቃሌን አከብራለሁ ብሎ ከኪሳቸው 82000 ብር አውጥተው ሰጡኝ። ቃውን አውጥተን አስገባን። ከዛ ላይ ደግሞ ተከላ መተከል አለባቸው መሳሪያዎቹ። ለመትከል ብዙ ቦታ መሄድ ያስፈልጋል። በፊት በድርጅት መኪና እንትን ብለን ነው የምንሄደው። አሁን የድርጅት መኪና የለም። በትራንስፖርትን ሺ ሱዙኪ ነበረችኝ። ግን ብዙ ቦታ የምትንቀሳቀስ አዲስ አበባ ውስጥም አብዛኛውን ፓርት ገብተን ነው የምናደርሳት። ና እንትን አደረግን። ብዙ ቦታ ተሯሩጠን አንድ ጓደኛ ይሄ ነበር። ከሱ ጋር ነው ብዙዎቹን ሳይቶች በትራንስፖርት ሁመራ ድረስ ብዙ ብዙ ቦታ ነው የሄድነው። ወደ አላባ ማአት ቦታ ሄደን 30 አይነቶች ስለነበሩ አብዛኞቹን ተከልን። ስንተክል ወይዘው በጣም ብዙ አክሲደንቶችም አይተናል አድርገናል። ብዙ ቀን ነው እንትን ያደረገው አክሲደንት። እኛ ካለንበት ሚኒባስ ፊት ለፊት አንድ ሚኒባስ መንገድ ጥሶ እዚህ ከጎንደርና ባህር ዳር መካከል ብዙ ሰዎች ሜዳ ላይ ሞተው እንትን ተሸፍነው ነው። ብዙ እንትን የሚያደርግ ነገር ነው እና ደግሞ እኛም ልንሆን እንችላለን። ደሴም አይነት መኪና ተከልን። የምንችለውን ነገር ማሳየት ሞከርን። ያው የመጀመሪያ ክፍያ ተከፈለ። በዛሽ ክፍያ እዳዎቻችንን አጸዳን፣ እንትን አደረግን። ያው ከዛ በኋላ ያለው ነገር ያው ታሪክ ነው። ብዙ ስራ ተሰርቷል። ከዛ በኋላ እንትን አድርጓል። አሁን የዛ ስራ ብቻ ሳይሆን ደግሞ ከዛ ስራ ተርፎ ሌሎችንም ድርጅቶች እንትን እያደረገ ነው ማለት ነው። አሁን ደግሞ ያው ሌላ ቻሌንጅ ውስጥ ነን ያለ ነው። እንዳልኳቸው ቅድም ጤና ነበረ። አሁን ደግሞ ሪል ስቴት ላይ የተለየ ነገር ለማድረግ እየሞከር ነው። ልምድ አለን እንትን አለን ምናምን፣ ግን ልምዳችን ከገባንበት ኢንዱስትሪ አንጻር ሲታይ እዚህ ግባ የምትለው አይደለም እና እንደ አዲስ አይነት እንትን ነው። ሪል ስቴታችን ለምሳሌ ብዙ መከራ ነው ያየነው። የዛሬ 6 ዓመት ምናምን አካባቢ ነው የቦታ የጀመርነው። ቦታውን ለመረከብ የምታጠፋው ጊዜ በጣም ብዙ ነው። ቦታውን ከተረከብክ በኋላ ዲዛይን በየጊዜው ይቀያየራል፣ ሳይት ላይም ይቀያየራል። አንድ ጊዜ ወደዚህ ያደረጉታል ነው። እኛ ደግሞ ኮሚኒቲ ነው መገንባት የምናስበው። ስለዚህ አንድ ቦታ የሆነ ነገር ሲነካ ብዙ ነገር ነው የሚያፋልሰው። ዝም ብሎ ሸንሽኖ ለመሸጥ ቢሆን እንትና ምንም አይደለም፣ ግን መጫወቻ ቦታውን ከነካው ኦልሬዲ ለኮሚኒቲው መስጠት የሚገባን ነገር አንሰጥም። ቤቶቹን የሆነ ቦታ ከቆረጣቸው መንገድ ለምሳሌ ይወጣበታል፣ እንትን ያደርግበታል። ካልተስተካከለ የሆነ ሰው የሸጥንለት ሰውዬ ነገ መንገድ እንትን ሊያደርገው ነው እና ብዙ ቻሌንጆች ነው ያለፍነው። ግን አሁን አትሊስት ብዙ ነገሮች ተስተካክለው የናቪ ሆም ሳይቱ ኦልሞስት ወደ ፊኒሽንግ ላይ ነው። ምናልባት በአንድ ወር ውስጥ የመጀመሪያው ሰው ቤት ይረከባል።
በስምንት ወር ጊዜ ነው እንትን ያደረግነው ሰርታጅ ጨርሳችሁት በጣም ነው በጣም አዎ እንዳልኩ ግን ያው ከዛ በኋላ ደግሞ ብዙ ተየተለማመድን ያለነው አሁን ከአዲስ አበባ ከተማ አስተዳደር ጋር የተፈራረምናቸው 1000 ቤቶች ሌላ ሸገር ላይ ለመስራት እናስባቸው ነገሮች እነዚህ ደግሞ እንግዲህ በጣም ብዙ ቻሌንጆች ናቸው ግን በዛ ቻሌንጅ መካከል ብዙ የሥራ ዕድል መፍጠር ይቻላል ብዙ ነገር መማር ይቻላል ብዙ ሰው ማስተማር ይቻላል ብዙም ጥቅም ማግኘት ይቻላል በገንዘብ በሰው በብዙ ነገርና እንግዲህ እዚህ ደርሰናል ስቶሪው በጣም ፋሲኔቲንግ የሆነ ስቶሪ ነው በጣም ለሲጄም ነግሮ ይለም ለካዝ ሰዎች አይ ቲንክ በደንብ ስቶሪውን አንደርስታንድ እንዲያደርጉ መጀመሪያ መምጣት አለበት ብዬ አስባለሁ የመጨረሻ ያወራናቸው ኮንቨርሴሽኖቻችን ሶ ይሄም እንደ ሜሞሪ እንዲቀመጥ ነው አወራ እና በጣም ፋሲኔቲንግ ነው በጣም ቢካዝ ብዙ ጊዜ ሰዎች በተለይ የተነሱበትን ፓርት በግልጽ አያስቀምጡትም እና ሰዎች ብዙ ጊዜ ተስፋ ይቆርጣሉ እና አሁን ስለ ሪል ስቴት ወር ምናምን ስታወራ የመጣህበት መንገድ ስሙዝ እንደሆነ አድርገው ያያሉ እና ከዛ አንጻር አይ ቲንክ የሚገርም ስቶሪ ነው ያለ እና ብዙ ሰዎችን ደግሞ የተሻለ ስራ እንዲሰሩ ያነሳሳል ብዬ አምናለሁ በጣም በጣም አይ ቲንክ የስቲል ሪል ላይፍ ላይ ያሉ ነገሮች የተወሰኑ ነገሮች ብናይ ደስ ይለኛል ስላንተ ሪሰርች ስናረግ ቅጽል ስም ሃይዲዬ ነበር አሁን ገባኝ ለምን ሃይዲዬ እንዳለው ያው ጸጉርህ አስረዝመ ነበረ ያው ፊታችሁም ቅርጽ ትንሽ እንትን ይላል ይቀራረባል ዘፋኝ ማለት ነው ሃይዲዬ ታደሰ ሶ አይ ቲንክ አንዳንድ ጊዜ በህይወታችን ላይ የሚያጋጥሙን ሎሶች ወይም ሎስ ሲፐርስ ኩድ ቢ የቅርብ ሰዎች ኦር ኢት ኩድ ቢ ቢዝነስ ላይ ነክ የሆኑ ነገሮችም እና ለአንዳንድ ሰው ሞራልህ ስሜት ሀብትህ እንድታቆም ሊያደርግ ይችላል አንዳንድ ሰው ደግሞ ያ ኢነርጂ የሚሰጥህ ፊውል የሚያደርግህ ነገር ሊሆን ይችላል እና እንደውም የተስተካከልከው ህንፃው ሰርተህ ስትጨርስ ነው ጸጉርህን ሰው ለአንተ አይ ቲንክ እንትን ነበረ ፊውል የሚያደርግህ ነገር ድራይቭ የሚያደርግህ ነገር እንደነበረ ነው አንደርስታንድ ያደርግ ነው እስኪ ያንን ላቦሬት ብታደርገው ደስ ይለኛል በዚያው ድሮ ለእናቴ ብቸኛ ልጅ ነኝ ለአባቴ ኦፍኮርስ 22ኛ ነኝ አብዛኛውን ህይወቴን ከእናቴ ጋር ስላደግኩኝ ከእናቴ ጋር ክስቴ ጋር እንደዚህ ዘመድ ጋር እዛ አካባቢ እንትን ያደረግኩት እናቴ ያው እንደ ወንድም እንደ ሴትም ነው የምታደርገኝ ጸጉሬን ታሳድግልኛለች እንትን ታደርግልኛለች እሷ ስትሞት ብዙ ነገሩ ነበር እንትን ያደረገው ስለዚህ ያን ጊዜ ዝም ብዬ ጸጉሬን አሳድገው ነበር አሳድገዋለሁ ሲባል ግን ብሎ ጨበሬ ነው እንትን ነው ንጽህናው የማይጠበቅም እንትን አያደርግም በኋላ ላይ ግን ያው እንዳልኳቸው የአስተማሪ ከነገረኝ እንትን ካለኝ በኋላ እስቲ አንድ ነገር ማድረግ አለብኝ ምክንያቱም እናቴ በጣም ብዙ ለፍታለች አሁን በፊት የነበረኝ አስተሳሰብ እሷ ከሌለች ምን ያደርጋል ነው ግን ምናምነው ነገር ሌላ ህይወት አለ ስለዚህ የለፋችሁ ለኔ ሰክሰስፉል መሆን ነው ስለዚህ እኔ ራሴን ሰክሰስፉል ማድረግ አለብኝ ቆርጬ ስነሳ ያው እንደ ማስታወሻ ጸጉሬን ነበር ያሳደኩት ስለዚህ ያጨበሬውን ተላጭቼ መላጣ አድርጌ ረጅም አመት በረጅም ጸጉር ነበር የምታወቀው ኦፍ ኮርስ በጥንቃቄ ይዘዋለሁ ለስራ አይመችም እንትን አያደርግም እንትን የሚሉት ነገሮች አሉ ግን እኔ ከእንትኑ ይልቅ መልክቱ የእናቴ ማስታወሻ መሆኑ ለእናቴ ብቻ ሳይሆን ደግሞ ራሴን የሆነ ቦታ ላይ እሷ የምትፈልገው ቦታ ላይ አስቀምጬ ማየትና ከዛ በኋላ ብዙ ስለማይመቼ መቋረጥ ነበር የማስበው ሁለት ፕሪኮንዲሽኖች ነበር ያስቀመጥኩት ጥሩ ኑሮ መስርቼ ሴት ልጅ ስትኖረኝ በእሷ ሳይምና እቆረጠዋለሁ ወይም ደግሞ ካልሆነ ለእሷ መታሰቢያ የሚሆን ነገር ሰርቼ እቆረጠዋለሁ ነበር ሀሳቡ እንትን ብያለሁ አግብቼ እንትን ብያለሁ ግን ወንዶች ናቸው እስካሁን ቆንጂ ወንድ ልጆች አለኝ በጣም ጥሩ እግዚአብሔር ባርኮ ሰጥቶኛል ጥሩ ባለቤትም ሰጥቶኛል
ግን ያው እንዳልኩ ያው ያስቀመጥኩት ኤግዚት ክራይቴሪያ አለ ማለት ስለዚህ ፍቼ ላይ የዛያታችን ቦታ ላይ አንድ ጂ ፕላስ 4 ሰርቻለሁ ጥሩ ጋጋ መታሰቢያ አንጻ ነው የሚለው ስለዚህ የሷን መታሰቢያ ስላረኩት እዚህ ጋር መታሰቢያ ያስፈልግ ለጊዜው ይይ ጸጉሬን ተቆርጫለሁ ያው የጸጉሩ ታሪክ ረጅም ጊዜ ነው ታ ከተቆረ አዎ በጣም ረጅም ነው አኖ 6 አመት 5 አመት አዎ ግን በጣም ረጅም ነበር ባይዘው እቂጤ ጋር ይደርሳል አረ ረጅም የሆነ መሳል አልቻልኩም ታለ ፎቶ ካላ የመስተቀር በኋላው ሼር ታረጋናል ለኛ ቲም ከእንትን በስተጀርባ ስለወራይ ነበር በጣም ኔቸር እንደምትወድና ተራራ ላይ መውጣት እንደምትወድ እና ከምን ጋር እንደምታገናኙ ማስተ ነበርና ስለዛ እናወራለን ደግሞ አንድ ነገር እናወራና ይሄን ኢንተራፕት ያደርገው በመክንያት ነው አንድ ነገር እናወራና ወደዛ እንሂድ እሺ ቀድም ካነሳቸው ነገሮች ስለ እንቁላል የሚሸጥ ልጅ ነበር ሶ ነው አንድ ሰው ሌላ ሰው እንቁላል የሚሸጥ ልጅ አርጎ ሊወስደው ይችላል አንተ ኦኬ እንደዚህ አድርገኝ ገንዘብ መንካል አረግ ይችላል አልክ ጃፓን ስትሄድም ከዚህ ኑሮ ጋር አነጻጸርክ አንዳንድ ሰው ደግሞ እዛ ሄዶ ዋው የሚገርም ነገር ነው ያላቸው ብሎ ኑሮ ሊቀጥል ይችላል ሶ ኤክስፖዥር ብዙ ሰው ሊኖረው ይችላል አሁን የእንቁላል የሚሸጠው እዛ ያለ ከተማ ሰው ብዙ ሰው ሊያየው ይችላል በአንተ እድሜ ያለ ሰው ጃፓንም ብዙ ሰው ደርሶ ሊመጣ ይችላል ሌላ ሀገሮችም እና ልጠይቅ የፈለኩት it is about እነዚህ ነገሮች ሪኮግናይዝ አድርጎ ፒክ ማድረግ and like እንዴት ያን እንዲወረው ታርጌት ኩዌስ ምንድነው ያን እንድታይ ያረጋ አሁንም አይ ካን በሄ ሁለት ምሳሌ አነሳ አሁን ጄኔሬሽን ነገሮች ላይ ያንን አፕግሬድ ያረክ ነው ይሄ ያለው እንጂ እንትን አይደለም ቢሆን በዛው እንግዲህ አንዱ እንትን ነው አስተዳደግ ነው ይያስባል እሺ በችግር ውስጥ ልንሆን እንችላለን ግን ችግር እንደሚታለፍ እናቴ በደንብ ታስተምረኛለች እንትን ታደርገኛለች ትልቅ ነገር እንድመኝ ትልቅ ነገር እንዳስብ ታደርገኛለች ለዛ ደግሞ በተለይ በትምህርት ላይ በደንብ እንዳተኩር ታደርገኛለች ከአያቴም ጀምሮ ደግሞ በደንብ ነው ቤት ውስጥ ክፍለ ሀገር ሰዎች ይመጣሉ እኛ ጋር እንትን ያረው ሌላ ቦታ ተከራይተው ነው የሚኖሩት እኛ ጋር ግን የሚኖርባቸው እንትን እኔ ማስጠናት ነው ስለዚህ ትምርት ቤት ሳልገባ ፊደሎች ይቻለው ቁጥራቃለው እንትና አደርጋለው እናምንና ያ ፓርት እየተደማመረ ሄዶ በተወሰነ ደረጃ እንትን አይይታይን እንዳስተካከል አድርጎኛል እሱን ደግሞ በምን እንትን ማየት እንቻላል መሰለ ድሮ እንደዚህ አው 13 14 አመት ሆነን ህልሞቻችንን እንነጋገራለን ከጓደኞቻችን ጋር እና ሹፌር መሆን ፈልጋለሁ ይላሉ ጓደኞቼ ወይም ፖሊስ ወይም የሆነ ነገር ይላሉ እንትን ያደርጋሉ of course ዛካባቢ ያሉ የሥራ እንትኖች ናቸው በዚህ የሥራ እንትኖች ናቸው I really respect that ግን አንድ ሰው እንደ ትልቅ ህልም አድርጎ አንድ ቦታ ላይ የሆነች ሥራን መስራት ተቀጥሮ መስራትን እንደ ህልም አድርጎ ሲያዩ እንትን ይለኛል ለምራው እንትንም ታረጋግጥ ሹፌር ኦኬ በጣም ቆንጆ መኪና ከሆነ ሹፌር ምን ነው ሲሉ ኦኬ እንደዛ ከሆነ እኔ በጣም ቆንጆ መኪና ገዛና የኔ መኪና ሹፌር ትሆናለች ስለዚህ ያው እንትን ባይዘው ፋይናንሻሊ ምንም በወቅቱ ከኔ የተሻለ ቦታ ላይ ናቸው ያሉት ግን ያው እይታ እንደሚለውጥ እንትን ያደርጋል ሌሎችም ነገሮች ላይ በዚህ ደረጃ ነው ማያቸው ነገሮች ዝም ብዬ አይደለም ማያቸው በተቻለ በተወሰነ ደረጃ መቀየር የምችለው ነገር ካለ ለመቀየር ሞክራለሁ ባይዘው በጣም ሰነፍ ነኝ ግን ሰንፍናይን ማሸነፍባቸው እንትኖች አሉ። ኦኬ ዘዴዎች አሉኝ። አንዳንድ ነገሮች ውስጥ ያው ራሴን ገፍቶ መክተት ነው። ለምሳሌ ትምርት በጣም ብዙ አመት ማታማታ ማር ነበር። እና ትልቋ ፈተና የመጀመሪያውን ሄዶ ሬጅስተር ማድረግ ነው። ከዛላን ደሞ አልወርቃቃለሁ። ሬጅስተር ካላረኩ ግን በጣም ረጅም ጊዜ ነው ራሴን ሌላ ቦታ ማገኘው። ግን ያቺን ነገር ራሴን ገፍቼ እንደምንም ካስገባው እንደምወጣው አቃለሁ እንትን አደርጋለሁ አንዳንድ ጊዜ ደግሞ ያው ብዙ ጊዜ ያው የምትፈራቸው ነገሮች ናቸው ውጤት የሚያደርሱት ስለዚህ የሚፈሩ ነገሮችን ሞክራለሁ በስራም ለምሳሌ እንዳልኳችሁ ሄዶ የሆነ ሰውን አይቶ
ባክ ስራስጠኝ ማለት ያስፈራል እንት ነው ማለት ነው የራሳችን እንትኖች አሉ የሆነ ሰውን ሄደ እመነኝ ይሄን ነገር አድርጋለሁ ማለት ሰዎች መነጋገር ማለት ብዙም እንት አይደለም እዛ ነገር ላይና ግን በቃ የምችለውን ያህል ደፍሬ ለመሄድ ሞክራለሁ ስለዚህ ደፍሬ መሄዳችን እንትን የሚያረጋው ነገር አለ የምታያቸው ነገሮች አሁን የሥራው መገኘት እንትን ማረግ ስራ መቀየሩ ወደ ውጪም ስንሄድ አይዘው ያው ምታመጣው ለውጥ እንትን በማድረግ ነው እዛም ደግሞ ሄጂ የመጀመሪያው ጉዞ ላይ ገንዘብም አይደለም ማተኩረው ኦፍ ኮርስ እቺ አበል የምትሰጠው የሆነች ነገሯን ይዞ መምጣት ይቻላል ግን የተለያዩ ቦታዎች ነው የሄድኩበት ጃፓን ውስጥ በጣም ብዙ ቦታዎች ጎብኝቻለሁ በጣም አሪፍ አሪፍ የቱሪስት ቦታዎችን መናፈሻዎችን አሁንም ድረስ ሜሞሪ ውስጥ የሚቀሩ ማለት ነው እነዛን ደግሞ ማየት ብቻ ሳይሆን መተን እዚህ ራስ ለመተግበር አስባለሁ ለምሳሌ አሁን መንገዶቻችን ላይ አሁን በዚህ በቴራዞ የሚነጠፉት ላይ ቢጫ እንትን አለች አይደል ከቀዮቹ ጋር እዛ ጃፓን ነው ሳይው ይሄ ነገር ለምንድነው ከለሩ የተለየው ይሄ ላይነስውር አይነስውሮች በግራቸው ሴንስ ይያረጉ እንዲሄዱ ነው ኦኬ ለምንድን ነው ይሄ አገ ነገርኛ ሀገር ማይመጣው እንትን ታስባለህ ምታያቸው ነገሮች በሙሉ ሞባይል ቴክኖሎጂ ያን ጊዜ በጣም የሚያማምሩ ስልኮች አይተ ኦኬ ይሄን ሞባይል ወደ ኢትዮጵያ ይዤ ልሄድ ፈልጋለሁ እናም ስለ ይሄ ኮ ሲም ካርድ አይቀበልም ማለትም ኢሲም በዛ ሰዓት አለ እነሱ ጋር ወደዚህ ማምጣት ታስባለህ ቴክኖሎጂውን ይዘው መምጣት እዚህ ሀገር ግን ስልክ እንኳን ለሚያዝ ብዙ አመት ወስዶብናል እንት እናደርጋለን ብርቆ ነው እንትን ብሎ ሆናም ስለዚህ ያው ማያቸው ነገሮች እንትን ለማድረግ እንሞክራለን በተሻለ ሁኔታ እዚህ ለመተግበር እንትን ለማድረግ ለዛ ደግሞ ያው አንዳንዱ ነገር አይሳካም እንትን አለ ብታስበው እንትን ብታረገው ብዙ ሰዎች የሚያቀሉት ነገር አለ አሮኖም ቢስለ ሐሳብ ብዙ እዚ ተነሳል በያስባለውና አንድ ወርክሾፕ ላይ እዚ ተግባራዊ ወርክሾፕ ላይ ተጋብዤ እንትን ብዬ ነበርና ጥናቱ ላይ ተሳትፌ ነበር ለሐሳቢ በጣም ብዙ ዋጋ ነው የምሰጠው ከዛ ፊት እና እዛ ጥናት ላይ የሐሳብ ዋጋ ስንት ነው ተብሎ ብዙ ነው 70% 80% ምናምን ብለን ነበር እና ጥናቱ የሚያሳየው የሐሳብ ዋጋ 1% ነው ዘጠና 9%ቱ ኤክስኪዩሽን ነው ምክንያቱም ለምሳሌ ዛሬ ተነስቼ ወደ ማርስ ሄዳለሁ ኢትስ ኤ ብሪሊያንት አይዲያ ምናምን ግን ሮኬት መስራት ቀላል ነው ወይ ሮኬት ለመስራት ቦታ ማግኘት ቀላል ነው ወይ ማለት እንደዚህ እንደዚህ አይነት ነገሮች ናቸው በትክክል እንትን የሚያደርጉት ስለዚህ ኤክስኪዩሽን በጣም ከባድ ነው ብዙ ገንዘብ የሚወጣበትም ብዙ ልፋት ብዙ ጊዜም የሚወስደው ኤክስኪዩሽን ነው እዛ ላይ ይሆነ ፕራክቲካል እንትን አግኝቻለሁ እና ዝም ብሎ እንደማይመጣ በደንብ መለፋት እንዳለበት በደንብ መሰራት እንዳለበት አንዳንድ ጊዜ ደግሞ ለዛ ስትል የምትወደውንም ነገር አሳልፈ መስጠት እንዳለበት ምክንያቱም በጣም ብዙ ቅዳሜና እሁዶች ጓደኞቼ ሲጫወቱ ነው የመጫወት አልችልም ትምህርት ቤት መሄድ አለብኝ ፈተና ይኖራል ለመጠናት አለበት እንትን መደረግ አለበት አንዳንዶቹ ነገሮች ደግሞ በጣም እንትን ያረጋሉ ለምሳሌ ኳስ ዩዥዋሊ አላየም ግን ዓለም ዋንጫ አፍሪካ ዋንጫ ሲሆን እንትን ያረጋኛል ባይ በጣም ደስ ይለኛል ግን ኳስ በሚታይበት ሰዓት አንድ አስተውሳለሁ እዚህ 22 አካባቢ ብረታ ብረት ስራ አለ ሄዳ አስተካክል ተባልኩኝ በሮቹ መስኮቶቹ እና ምርጫ አለ ኳሱን ያያለው አልሄድም ማለት ይችላል ትንሽ የኮንሲኩዌንስ ይኖራል ግን ያው ነገ ስራ እንትን አረጋለሁ ግን ካለቃይ ጋር ያለውን እንትን እንዴት አፌክት እንደሚያደርግብኝ ያለውና ሰዎች እዛው ሲሉ ምናምን እየሰማው ወጣለት ከማን እንዳሽ እንትን ያረፈበት ጊዜ ነበር ግን ጊዜው አልፎ አለማንጨን በአካል እጅ ይቻላል የትኛው ነበር ያየው ብራዚል ብራዚል ኦኬ ሌሎችም እንደዚሁ ማለት የሆነ ማረግ ብንፈልግ ልናረጋቸው እንችላቸው ለምሳሌ መጀመሪያ ላይ የተቀጠርኩበት ቤት ብረታ ብረት ነው ግቢ ወልውሉ ተባለን በሰማ እንትን ያረጋል አይደል ትንሽ የዲግኒቲ ጥያቄ አስነሳል እኔ ጽዳት ሰራተኛ አይደለሁም ለምሮ ግቢ ሞለውለው ማለት ይቻላል አስቤውም ነበር ግን ማን ነኝ እኔ እና ደግሞ ምር ነው
ميس ما درجو قبي بترك من أنت نادر قالوا نا ندم بدم من يتركوت بدم بس ده شيء شين دي أرجع مكانه بيتوست بفيت بس ما أكستيكر ناس أدار لنت نارا قالوا نا it was fun بدم بس ده شيء أنت نارا كين أنت نارا قالوا وحالا لايجن بالبيتو مية ونا درا لا زعجر سام كم ياسولا قولين زعوست مسرعون أجر value يبلتر سلازي مور وده زند تاتا كون تمارك بيشجلا سلازي يتوشن تمارك نو شيء جزئي نجر سيمة أنتن سيادرك مياسك فان بيهون نجا يتشال ميهون كهنة يالون نجر يتسطون سيمة تقبلوا مسرات لنجا سيبال مالتنا سلازي بحال علينا مو يالبال نحن ده تاريخنا من نورال سلازي عندهم بسوس هو نيم مايو قلبت ميقات تبي مسرات نا بعد مسرات قلبت يقات تبي على مي مسرات وسو جن بزونا قروش ستاشو كمست أتمي لمسالي عن سو مور يعني بستو الأول exercise نعم تارجو سو نت ما سلو بيل مارجو سو بزوي سبعة سو يعني ميارجو باو كاتم ليه نشلال بدرجتو respect مي درجة سو ليه نشلال بريش ببزونا قروش بيتا يسات أسونو يعني يا جيني مهروني بموقت أبو يا سونو مياتاو بزيم مستة ولا راس سلونا مالتلو نيجان يوم بدنا نسادس ميلين يا أهون كستوري هم النايو قاس مياتي يشل بزوسو مهرك شال ألف شلن بلو قاس مياتي شلا بتي في مالتلو برات من مسرات جمرك كذا دمو كهنا جزيو حلاجن زهيدة يا لما جمعت شالكنا هي short term هونو regime long term goals ل long term goals ل short term trade off مارك إن يعني إنتون من دونه gratification وبامار يعني بال يزا أنا قدرت استوان ما قويت هي globally يعني تركيزي دستا مارش منو effect نعم ده بال بنتي ويا لنا يعني بمن سوي بروح مارك شلا عندك زي أنتنهم هي أنتن لاي تلو ميمة تناجروش لمثالي هنا سو ما هنا إذا نجار سيادر كذاو رياكت هذا الجون تمارك instant gratification هلا هنا تنشي بتي عم لقزيو مياس دست نجار على وجن نجس كذاو خلاص ميلو نجار ما تسبع لبنت بزو قدرني شو بتأم بزو يتشال quality يلا شو بزو نجار يلا شو جن كسبة توشن مانج مارك سلام ماشلو مدرسة ميجا باتشو وتسايدر سيكر وبتام بس وتشلو بتمرتي ده تفايدة وياهم وده ينيفرسي لما جبات أسرع ما تين فجبي تكبرد يتماركوين يهونا سومتو كتكبرد ميمة تسويش ما تسلعي جو بزار اللوم سلازي وده ينيفرسي إن دايجو بلو كذا كذا ये मूलो यूनिवर्सिटी होशन है मूलो टेक्निक नाम है होशन अच्छा बैठा हुए है ना कफ्ते तंग वाल तो इंदजी का दर्ग हो इंदजी में नाम बोलो वाल तो जगतोत हेडर कज़ाला यानन बरलमास कफ्त बट आम रचुंग जी फज्जत गलनी तो यह दर रखना हो ये तो लायु तमार बच्चो बट आम बजोचु वर्क को करते हो मालत بتكنيك دبلوما بتكنيك ديجري بتكنيك ماستر بتكنيك بي اتش دي ليلا بوتا الله انيا غا لا دروم يلم ود اكاديميكو من دات تملس دمو زكتاوت بزو غادينيتشي اوريدي زاو ديقرو الله اني جان ميكانيكس نبر يتماركوت ود الكترونيكس غباو بروسكي كفت كذا لا سايو برو ايكفتم ود 10ኛ كبل تملشي أسرعني أكل ما تريكو سجيه تروتي تامدي شيء بريباراتوري جمبركو سجمريان غزي كأرادة مثلا بوالا جيزيد وانا فن دادرغو بريج كورس تجمبرة لا تكنيك نامو يامي مارو سويش بريج كورس وستو وري إنفرسين ديجابو تمرتون تمارن سدستور كذا بوالا دمو فتنا ميسات سويلا هي وده موصولة تامتونا منا كاتلة بندعنا النعنا هو لتامد دمو تفتنن وتيت عمتتن تيجي تسوي ناتشو وتيت عمتتن انتن نبلسنا لدمو أرسابي إنفرسي مكابي أمس برتيلو
እዛም ሄዶ ማስተካከል ብዙ እንትን ነበር ቻሌንጆች ነበሩ። በዚህ ሂደት ውስጥ በጣም ብዙ ሰዎች ቀርተዋል። ማድረግ እንደሚችሉ አቃሉ አቅም እንዳላቸው እንትን ማድረግ እንደሚችሉ አቃሉና ቀርተዋል። ኳስ እንዳልኩ አሁን ኳስ ለምሳሌ አፍሪካ ዋንጫ አስተዋውሳለሁ እሱ ነው። ከጓደኛዬ ጋር አብረን ወደ ቤት ከብሪጅ ኮርስ ወተን እንትን ለፈተናው ደርሶ ነው ይሄኛው ስንሄድ እናወራለን። ቤት አሁን ገፍተ ምንድነው የምታረገው? እኔ ባክ ገና እንደገባው ኳሴ ነው ያለው ከዛ ተኛለሁ። ግን ፈተናውስ ምን በቃ ያው የተወሰነ አጠናና አይደለም ይላልና እኔ አሁን ያቺን ፓርት ማለፍ አልችልም። ለምንድን ነው ኳሱም ያምረኛል ማየትም ይችላል ያን ጊዜ አሁን የማንም እንትን አይደለም የሆነ ሰው አዞኝም አይደለም። ግን ያቺን ቅጽበት ማለፊ የነገ እንትን ላይ እንዴት አይነት ሰትባክ እንደምትፈጥር እንትን አረጋለውና ነገ በራሴ ማዘን አልፈልግም። ስለዚህ ምችለውን ያህል ራሴን አባብዬ እንትን አድርጌ ባክ ብታጠና ይሻላል ብዬ ራሴን እንትን ማድረግ ይችላልውና ብዙ ሰዎች ያንን እንትን ላክ ያደርጋሉ። ስለዚህ ወላጆችም ያንን አይነት ነገር ማስተማር ልጆቻቸው አንዳንድ እዚህ ቅጽበታዊ ደስታን ማዘግይቱ ዘለግላለ ደስታ ራሳቸው እንደዘጋጁ ማድረግ ያስፈልጋል በያስባሉ። ተራራ መውጣት ከተፈጥሮ ጋር ብዙ ግንኙነት አለ። ቀድም ደግሞ ከመድረክ በስተጀርባ ያገናኘው ከስትራቴጂ ጋር አለና ሁለቱንም በደንብ ብታነሳ ስትራቴጂ ላንተ ምንድነው? ተራራስ መውጣቱ አድቨንቸሩ ምን ይመስላል? ያ የሚቀድመው ይሄ ኔቸር ሞዴሉ ስለሆነ ወደሱ እንት ላድርግ። ተፈጥሮን በጣም ወዳለሁ። በሚችለው አቅም ተፈጥሮ ያለበት ቦታ ከሆነ ለማየት እንት ለማድረግ ሞክራለሁ። በስራ አጋጣሚም አሁን የትኛውን ቦታ ቢሄድ እዛ አካባቢ ያለ ተፈጥሮ ነገር እንት ነገር አይቼ ነው የማጣው። ጊዜ ኤክስትራ ጊዜ ሰጥቼ ወስጄ በደንብ እንጆ ያርጌ ተዝናንቼ እንትን ብዬ ነው የማጣው። ስለዚህ አውሱ በደንብ ልምዶ አለኝ እንትን የመጠጋት እንትን የማረግ ወክ የማረግ ጫካ ውስጥ እንትን የማረግ ለምሳሌ ድሮ እንጦጦ ወጥቼ ተራራው ላይ ብቻዬን ለስላሳና አቦለድ ምናምን ይዤ ተራራ ላይ ቁጭ ብዬ እንትን ቪውን አይ ነበር። የሆነ ሰዓት ደግሞ በሳይክል አሁን ነው እንትን መንገድ እንትን የተባለው። ግን በፊት እዛ ጫካ ውስጥ መንገድ ያለበትን ትንሽ እቺ ለእንጨት ምናምን ለማውጣት ያለበትን በሳይክል ሌላውን ደግሞ ሳይክሊን ተሸክሜ እዞራለሁ እንትን አደርጋለሁ አያለሁ። ያ ፓርት ነበር። በቅርብ ጊዜ ግን ሞር ሲሪየስ እንዳደርገው ያስገደደኝ አንድ እንትን ነበር። ስታንፎርድ ላይ አንድ ሴሚናር ወስደን ነበር እዚህ ኔትወርክ ሰሚት ላይ አንድ ፕሮፌሰር ስለ ስትራቴጂ ያስተማረን እንትን አለ። በፊትም ባይዘው የስትራቴጂ ኦሬዲ ትምርቱ ላይም ወስጄ ነበር። ትምርቱ ሲያልቅ ነው ስትራቴጂ ምን ማለት እንደሆነ ያወቅኩት። እየተማረን ምንም አልገባኝም እንትን አላደረገኝም። ያው ቃሉን እናቀዋለን እንትን እናደርገዋለን ግን ምን ማለት ነው ከሚለው ባለፈ እንዴት ነው የሚተገበረው? እና ደግሞ አሁን ስትራቴጂ አሁን ዩዥዋሊ የለመድነው ነገር ስትራቴጂ ኢዝ ምናምን ተብሎ የሆነ ነገር ዲፋይን ይደረጋል። እዚህኛው ላይ ግን አሁን በዛ መልክ አይደለም ዲፋይን የተደረገው። ስለ ቦታ፣ ስለ ደንበኛ፣ ስለ የምታቀርበው ፕሮዳክት ሰርቪስ እና ደግሞ እነዚህን ሁሉ አቀናይተህ እንዴት ነው የምታሰራቸው? ሎጂኩ ምንድን ነው? አሁን ያን ፓርት ብዙ ጊዜ ወስዶ ከዛ በኋላ ግን ብዙ ለማየት ሞክሬያለሁ። እዚህ ሴሚናር ላይ ግን የነገረ ነገር ምንድነው ስለ ስትራቴጂን የሆነ ተራራ ፒክ የመውጣት ስለዚህ እዛ ምን ወጣው ደግሞ ሌሎች ስትራቴጂዎችን ለማየት ሌሎች ፒኮችን ለማየት ስለዚህ አንደኛው እንት ምንድነው የሆነ ሰሚት ላይ ስንወጣ ነው የሚቀጥለው ሰሚት የሚታየው። ስለዚህ ብዙ ተራራዎችን አሁን ተራራ ጫፍ ላይ ስንሆን ብዙ ተራራዎችን እናያለን እንትን እናረጋለን እና የትኛው ትልቅ ነው ለማለት ለማየትም ያስችላል እንትን ያደርጋል። ሌላኛው ደግሞ ጉዞውን ራሱ ተራራ አሁን ከታች ሲጀመር ምንም የሚያምር ቪው የለውም። ግን ገና እየጀመርን ስለሆነ በጣም ይደክማል እንትን ያረጋል። አንደዚህ አሁን ወደ መድኃኔዓለም አካባቢ ወደ ሁለት አካባቢ ያለ ተራራ ነበር መጀመሪያ ላይ በስተት ነው ወይ ዳሞቻን ይበለን ብለን እዚያ እንትን ያለ
እና ቺማ ቀላል ነች ብለን ነበር የመጀመሪያ እንትን ያደረገው መናገሻ ነው እና ጓደኛዬ ቀስ ብሎ ነው የሚሄደው እኔ እየሮጥኩኝ ከዛ ላልክ የሆነ ቦታ ሲደርስ ጨለማብኝ ምንም ማየትም አልቻልኩም ከዛ ላ ዛፊጂ ተደግፌ ምናምን ከዛ ላይ ነግረኛል ቀስ ብለህ እኮ ነው ተራራም ይወጣው ከዛ ላ ደጋሚ ይሮጣሉ ከዛ ላ ደሞ በጣም ኤክስትሪምሊ ደክመኛል ኮሜንት እናረጋለሁ ምናምን ያንን ተራራ ወተን ከመጣን በኋላ ኦሬዲ አስተማሪውም የነገረኝ ነገር በደንብ ነው እንዳገናዝብ ያደረገኝ ስለዚህ ኦፍ ኮርስ ተራራውን ያው በስኬት እንትን ነው ምን ፈልገው ስኬት አለ ለምሳሌ አሁን በሪል ስቴት ማሳካት ምን ፈልገው እንትን አለ የሆነ ተራራ መውጣት እንፈልጋለን ስለዚህ መንገዱ ቀላል እንዳልሆነ ብዙ ቻሌንጆች እንዳሉት ሲጀመር ደግሞ ዞር ብለንም ስናይ ብዙ ምን ያው ነገር እንደሌለ ረጅም ጊዜ ወስዶ እንትን ማረግ እንደሚገባ መሮጥም እንደማያዋጣ ማለት ሊሮጥ ይችላል ግን የሚሮጥበት ቦታ መታወቅ አለበት ቀስ ተብሎ መንገዱን እያጠኑ እንትን እያደረጉ መሄድ ረጅም መንገድ ያ ሳይርፉ ረጅም መንገድ መሄድ እንደሚያስችላም ብዙ ነገሮች እንትን አድርገበንበታልና ይሄንን አሁን ከብዙ የሥራ ባልደረቦችም ሌሎች ጓደኞችም ጋር ፍቃደኛ ከሆኑት ጋር እንትን እናረጋለን በዛ በጣም አሁን ብዙ አዲስ አበባ ዙሪያ ያሉትን አንዴ ሳይሆን 3 4 ብዙዎቹን ወተናል ለምሳሌ ዳሞቻ ዝቋላ የረር እንጦጦ ያው ምርጫ ስናጣ ለግዚ አትሊስት እንጦጦ እናጣለን የተለየ ጉዳይ ከሌለ ግን ከዛ ውጪ ሌሎችንም እንትን እናረጋለን በቅርብ ደግሞ እንግዲህ ወደ ቱሉዲንቱ ዳሸን ያለን ደግሞ ወደ ኪሊማንጃሮ ምን እናጣለን ግን ብዙ እንትን አለው ከጀርባው ያለው ነገር በተለይ ከስትራቴጂ ጋር ስናያይዘው የሆነ ነገር አስቀምጦ እንደ ጎል ይታያል እንትኑ ግን ትግሉ የሚገባን ስንጀምር ነው ጉዞው ስለዚህ ብዙ ሰዎች ለሚፈልጉት ነገር መጀመሪያ በደንብ ማየት የትኛው የተሻለ ተራራ ነው ደግሞ ከባድ ከሆነ በትንሾቹ መለማመድ ያንን ኤክስፒሪየንስ ይዞ ወደሚቀጥለው ከባድ ነገር መሄድ እነዚህ ነገሮች እንግዲህ አብሮ ከተራራው ጋር የሚያያዙ ነገሮች ናቸው ስትራቴጂን በተመለከተ ያው አሁን ብዙ ነገሮች እናያለን እንት እናረጋል እንዳልኩ አብዛኛው ነገር ኤክስኪዩሽን ቢሆንም መጨረሻ ላይ ግን ደግሞ ቆንጆ ስትራቴጂ መጻፍ ማዘጋጀት ጥሩ ነው ማቀድ በጣም ጥሩ ነው ከዚህ በፊት ለምሳሌ አብዛኞቹን ስኬቶች ስናመጣ ያው የተጻፈ ነገር የለንም ወዴት እንደምንሄድ እናቃለን እንት እናደርጋለን ግን ዝም ብለን ነው እንት እናረጋው ይሄ ደግሞ ፈጥነን ሄድን ቀስ ብለን ሄድ ነው ትክክል ማከሄዳችን የሚሉ ነገሮችን ማየት አያስችልም ስለዚህ ትክክለኛ ስትራቴጂ ሲጻፍና ግን ለሱ ደግሞ ወደዛ ስትራቴጂ እንዴት ይሄድን ነው የሚለውን ነገር መገምገሚያ ነገሮች ሲቀመጡ በትክክል ስንሄድም እናቃለን ስንዘገይም ስንፈጥንም ማርሽ መቀየርም ያለብን ቦታ ካለ መንገድ መቀየርም ካለብን እነዚህን ሁሉ ነገሮች እንትን ማድረግ ያስችላል አማራጮች አሉ ተራራውን ቀጥ ብሎ መውጣት ይችላል ዝግዛግ አድርጎ ጊዜ ወስዶ መውጣት ይችላል ስለዚህ ይሄ ሁሉ ነገር እዛው ወረቀት ላይ ማለቅ ይችላል ወረቀት ላይ የጨረስነውን ደግሞ ወደ ተግባር ስንሄድ ማናያቸውን ቅፋቶች በጣም ብዙ ናቸው ለምሳሌ ብዙ ሰዎች ስራ ሲጀምሩ ሐሳቡን ያዩታል ተራራውን ያዩታል ከዛ በኋላ እያንዳንዱ አርምጃ ምን ያህል ተንፋሽ እንደምትፈልግ ምን ያህል ጉልበት እንደምትፈልግ ኖቲስ አይደረግም ያው ይደክማል ተብሎ ነው እንትንም ይደረገው አክቹዋል ስንሄድ ነው ክብደቱ ኢንቴንሲቲው እንትንም ያደርገውና አብሮ እንግዲህ አያይዞ መሄድ ይችላል ጥሩ ስትራቴጂ መጻፍ እንትን ማድረግ ከዛ በኋላ ደግሞ ለትግበራው የሚፈልገውን አይነት መስዋዕትነት መክፈል ካቅም በላይ ደግሞ ሲሆንና የማይሳካ ከሆነ መንገድ መቀየርም እንትን ነው በቃ መጨረሻውን ማወቅ ኦፍ ኮርስ መጨረሻውን ሲባል ግን ያው ብዙ ክራይቴሪያዎች ማስቀመጥ ያስፈልጋል የምር እውነት መውጫ ነው ወይ ይሄ ነገር አያስኬድም ወይ ከዚህ የሚለውን ነገር ማየት ያስፈልጋል የሚያስኬድ ግን ከሆነ የሚቀይሩትን መቀየር አይደል መቀየር የማይችሉትን ተስማምቶ መኖር ተስማምቶ መኖር የማይችሉትን አልፎ ጥሎ መሄድ በሌላ ቦታ እንትን ማድረግ ስለዚህ ብዙ አማራጮች አሉ በላይፍ ውስጥ ያንን ወስዶ መተግበር ይቻላል hopefully እንግዲህ የመጨረሻውን ጥያቄ ዛሬ እኔ ልጠይቀው ወይስ አንተ ጠይቀው ከብሎ ነገሮች ግን ሃይኪንግ ላይ ብቻ ምንድነው ያ ጠይቀው ብዙ ጊዜ ለብዙ ሰው የሥራ ፈት
ሰዎች እንትን ነው የሚመስለው ሃይኪንግ እና ለአንተ ደስ ነው ያ እንዳላ ያንን እንደ መዝናኛ አይተ እና እኔም እነዚህ ያልካቸው ቦታዎች አንኮበር ዩ ኖ ማታ ካምፕ አርገናል በጣም ኢንትረስቲንግ ነው ወደዚህ ወደ ከዚህ በፊት ግን ነግረኝ አታውቅም ወይስ ዛሬ እሱ ስለ አዎ ካንተ ጋር ነው አንቺ ማከራው አንተ ስንት ሰዓት ነው ብትለው 6 ሰዓት እንደሚፈጅ ታውቅ እኮ ኦልሬዲ አቆምኩ ማውራት ኪሊማንጃሮ 6 ቀን ያላችሁ 6 ቀን 6 ቀን አዎ ይሄኛው 3 ቀን ነበር የሄድንበት ይሄንንም ጓሳም ይባል ተበቅ ነው በጣም ደስ ስለ ሰዎች የሆነ ፐርስፔክቲቭ ሰጣል ብዙ ጊዜ ኮምፕሌን የሚያደርጉ ሰዎች ከኋላ ያሉ ሰዎች ናቸው ትረክ የሚያዘገዩ እነሱ ናቸው አዲስ ሃይኪንግ ይባላል ሜቢ ትዊተር ላይ ሁሉም ቦታ ላይ ያለ ቼክ አርጓቸው የሚያዘገዩ እነሱ ናቸው ኮምፕሌን እኮ ማድረግ ያለበት ከፊት ያለ ሰው ነው በእነሱ ምክንያት እየተቆጠተ ያለ በጣም በቃ ኮምፕሌን የሚያደርግ ኋላ ያሉ ሰዎች ናቸው እዚህ እኮ የመጣ ነው እኔ ደግሞ ሁሌ ከፊት ነኝ ነው እዚህ የመጣ ነው እኮ ለውድድር አይደለም ምናምንና ኢት ጊቭስ ዩ ላይክ የሆነ ስራ ላይ ላይፍ ላይ ብዙ ጊዜ ኮምፕሌን እያደረጉ በሚሰሩት ስራ ላይ ያለው አይደለም ይሄ ነው ደሞ የአዲስ አበባ ተራራው የከየካ መላጣ ድንጋዩ ጋር ሩስ ብዙ ለአመት ለተወሰነ አመታቶች ሁሉ ይወደድ ነበርና ላይክ ስራ ስትረስ ያደርጋል ከዛ ዘወት ከዛ ከተማው ስታይ እዛ ህንጻ ራሱ መስኮት ነው ይመስል እዛ ህንጻ እዛ ቢሮ ውስጥ ምን ይነው ይሮስ ስለ ሰው መጣላት ስለ ታክስ አለ መክፈል ስለ ብዙ ስትረስ የሚያደርጉ ነገሮች አሉና ከዛ ወጥተ ስታየው ላይክ ይሆነ ዓለም ብሮደር ነች አንተ ካለህባት እና በየቀኑ ስትረስ ከመታረጋው የዘፋችሽ ነው ይሆነ ለብሮ ፐርስፔክቲቭ የሚሰጥ ይመስለኛል በጣም ተከክል ነው ማለት እንትንም ነው አሁን ስራ በጣም ስትረስ ያደርጋል ስትረስ ደግሞ በተለያየ ሰዎች ላይ የተለያየ መገለጫ አለው ለኔ ለምሳሌ ስትረስ ሲሆን ምግብ በጣም በላለሁ እንደኔ ነው ማለት አዎ ክብደት በጣም ትጨምራለ እንትን ታረጋለ ስትረሱ ሲቀጥል እንትን ሲያረግ የተራራው ወይም እንደዚህ ወጣ ብሎ እንትን ማድረጉ አንደኛ በጣም ቆንጆ አያያዝ ባጀው አሁን በጣም የታደለን አሁን ብዙ ቦታ ለማየት ድል አግኝቻለሁ ያንስ 30 ምናምን ነገር ሄጃለሁ አዲስ አበባ በተለይ በጣም ዩኒክ ነው የናቹራል ኤሲ አለን አካባቢ ላይ ያሉ ተራራዎች በጣም ቆንጆ ናቸው ሱባ ፓርክ ብትሄድ ማለት ብዙ ሩቅ ቦታ መሄድ ሳይጠበቅብን ሱባ ፓርክ በጣም አሜዚንግ ብዙ ነገሮች ታያለህ አድረን ምናምን አቃለን እዛና ሰላማዊነቱ ጸጥታው ምታያቸው ዛፎች አየሩ ምናምን ሁሉ ነገር በጣም አሪፍ ሌሎችን ቦታ አሁን እንጦጦም ብትመጣ እንጦጦን በተወሰነ ሰዓት ላይ አንድ ጊዜ ግርግር ነው ይታያል ግን ሌላ ጊዜ ብዙ እየተጠቀምንበት አላለውና እንደዚህ አይነት ነገሮች አንደኛ ይሄ መንፈሱ ምንም በጣም ደስ ይላል እንትን ያደርጋል ሌላ ደግሞ የአይምሮ ስትረስህን በፊዚካል ስትረስ ባላንስ ታደርጋለህ እንትን ታደርጋለህ ይሄ አላስፈላጊ ኢነርጂ ምናምን ልህ ሁሉ ነገር ነው በዛም ይወጣ ወክስ ታረክ እንትን ስታረክ ብዙ ነው እንትንም ያደርጋውና ቀላል እንትን አይደለም ፊሊንጉ እና ደግሞ እንትንም አይደለም የጊዜ ማጥፊያ ምናምን ማለት ጊዜ ሴቭ ማረጋያ ነው እዛ ቁጭ ብለህ የምታስባቸው እንትን የምታረጋቸው ነገሮች ሄደህ እንትን ይሄ ድካሙ ምናምን ያልፋል ልክ የሆነች ቦታ ላይ ግን ቁጭ ብለህ አሁን እንጦጦ ስንወጣ ብዙ ጊዜ ቤሎስ እናርፋለን ማለት እዛ ደርሰን ስንመለስ ቤሎስ እናርፋለን ኬክህን እንትን ብለህ ሻይህን አዘ እዛ ምታገኘው ረፍት ደስታ እንትኑ ቀላል አይደለም አየሩ በጣም ቆንጆ ነው ምታየው ነገር በሙሉ በጣም አሪፍ ነው እና ደግሞ ኬኳ ወይም እንትኑ እሳና እንትን ሪዋርድ እና አኮምፕሊሽመንት በቃ እዛ ደርሰህ ስለመጣህ ብለህ ራስህን እንትን ታደርጋለህ ትዝናናለህ እንትን ትላለህ በነጋታው ሰኞ ስራ ስትገባ ኮምፕሊትሊ ብዙ ነገሮች በአዲስ መልክ ነው የምታያቸው እንትን ነው የምታረጋቸው እና ትመከራለ እኔ ደግሞ ብዙ ዳርቆች ብዬ ብታኛ ምንም እንትን የተወሰነ ወክ ባረግ ነው እንጂ እስቲ ግን አይምሮዬን ከፍታለሁ ከጥጋቡ እንደዚህ ከበረታ እሱ ሄደውን አያቅተኝም ቢሽዳርን ባይዘወይ እንትን ቢሽዳራውን ደግሞ በጣም ሲሄድ ደስ የሚለኝ ማዕበል ከማዕበል ጋር የምታደርገው ግፊያ በጣም ደስ ይላል እንትን እንጆ ያደርጋል ዝሩ ምጃስላል
ከማበል ጋር ያለው ግፌ ይመቸኝ ተራራ 6 ቀን ሞታት ነው እንጂ ከባድ 3 ቢዝነስ ላይ አለ አሁንና እንዴት ነው እነዚህ ቢዝነሶች የምትመርጣው ያያቸው ችግሮች ሜንሽን ያረካቸው ነገሮች አሉ ግን አይ ቲንክ እንደዛ መታያቸውን ብዙ ችግሮች ሊኖሩ ይችላሉ አይደል maybe 10 20 ችግር ልታይ ትችላለህ ከዛ ግን አንዱ መርጠህ ወደ ቢዝነስ ቀይርኸው ኢንቨስት አድርገህ ነው ቲም ሴት አፕ አድርገህ ትሄዳለህና so ፐርሱ ምታረጋቸውና ማታረጋቸው ቢዝነሶች እንዴት ነው የምትመርጠው የመጀመሪያው እንግዲህ ባጋጣሚ ነው ያው ወደ ህክምና ነበር መሄድ የምፈልግ የነበረው ህክምና ማጥናት ግን በአንዳንድ ምክንያቶች ውጤቴ ወደዛም ያደርሳልሆነም ከዛ በኋላ ደግሞ ኑሮም ራሱ የራሱ ነበሩ ቻሌንጆች ነበሩ ስለዚህ የተገኘው ሰላም ከና እንደባክ ስራ ፈልግልኝ ነው ተጋብ ያገኘውትን ሰው እንደዛ ነበርም ነው ስለዚህ መጀመሪያ ላይ ያገኘው ስራ የብረታ ብረት ስራ ነው እሱንም ያገኘው ተግባረድ ማር ነበር ማታ ማታ ስለዚህ እዛ የሚማሩ ጓደኞቼ ስራ እንትን አደረጉኝ ከዛ በኋላ ወደ ዛላይ የምችላቸው ነገሮች ቶሎ ለማማር ሞክሬያለሁ ቶሎ ከተማርከው በኋላ ግን ያው የብረታ ብረት ቴክኖሎጂ ብዙ አያድግም እንትን አያደርግም ስለዚህ በአጋጣሚ ደግሞ የህክምና መሳሪያዎች ላይ የሚሰራ ካምፓኒ ላይ ሄዶ የመኪና ማቆሚያ ጋራጃቸው መጋዘን ውስጥ ደግሞ ሼልፍና መስራት እድል አግኝቼ ነበር ሳያቸው በጣም ቴክኖሎጂ በጣም አስደስተኝ ሰዎች ወደ ውጪ ሀገር ሄደው አንድ ነገር ተመረው ይመጣሉ ቴክኖሎጂ ቶሎ ቶሎ ያድጋል የአይቲ እንትን አለበት ምናምን ስለዚህ እነሱ ጋር ደግሞ ባካችሁ ሲም በነፃ እንኳን አገልግል ይነበረ አንድ ጊዜ ብዙ ፍቃደኛ ነበሩ አንድ ወቅት ደግሞ ተስተውሱ ከሆነ መብራት በፈረቃ ይጠፋል ስለዚህ ያን ጊዜ ደግሞ ድጋሚ ሄጂ ጥያቄ እናቀረብኩኝ ምክንያቱም እኔ የምበይድበት ቦታ ላይ መብራት ከሌለ አልሰራም ስለዚህ ጊዜ ከሚጠፋ ዝም ብሎ መጥቼ እናንተ ጋር ሰርቪስ ላድርግ እንትን ምላግዛችሁ እየሞከርኩኝ እሺ በቃ ተባለ ሄድኩኝ ሲሄድ ግን ኦሬዲ እኔ ወርክሾፕ ማኔጅመንት ላይ በደንብ ወርክሾፕ ኦርጋናይዝ ማድረግ እችላለሁ ሌላ ሜካኒካል ነገሮችን በደንብ አንደርስታንድ አደርጋለሁ ለምሳሌ ጥርሶች ማውጣት እንትኖች ማድረግ መበየድ ተማረ ምናምን ስለዚህ ያንን በደንብ ለማሳየት ቻልኩኝ በሁለተኛው ቀን ስመጣ ያው የሥራ ኦፈር አገኘሁ ያው እነሱን ተቀላቀየ ደግሞ ብዙ አመት እንግዲህ ኦሬዲ 20 አመት አካባቢ ሆነኛል እዛ በዛ ሴክተር ማለት ነው የሪል ስቴቱ ስንመጣ እንዳልኳችሁ ቅድም ያው በጤና ላይ በየሆስፒታሎቹ ምን ያው ችግር እንዳለ ሆኖ ሌላ ደግሞ ያው ቤት ላይ ሁላችንም ያው መኖር ያንፈልጋለን እንትን እናደርጋለን መኖሪያዎቻችን አይሟሉ እንዳልኳችሁ ውሃ ጥራት ይኖራል ሽንት ቤት አይኖርም በስነ ስርዓት ማጽዳት አይቻለም ማፍሰያ ቦታ እንትን አይደለም ለምሳሌ አሁን መጀመሪያ አካባቢ የተከራየ ነው አንድ ቤት ነበር ከጓደኞች ጋር አራት ሆነ ቤት ውስጥ መጠለል አንችልም ነበር ኦኬ ሄን ኤቭሪዌር ያፈሳል አራታው እሺ እና ለመተኛ ቦታ እንኳን ይቸግረን ነበር ስለዚህ ላስቲኮች ማዳበሪያው ላይ እንሰፋ ነበር የተወሰኑ ቦታዎችን እንትንዲያርክ ቦታ መርጠን ዲያጎናል የሚሆን ምናም ፍራሻችንን እናስቀምጥበት ቦታ መርጠን እናረጋለን ፕላስ ኦን ቶፕ ኦፍ ዳት ማስተጣቢያ ምናም ላይ አችል ላርገን እንተኛለን ጀነሬ ክሎስ ዳውን ወደ 22 21 22 ኦኬ እሺ ስለዚህ ኦሬዲ ችግሩን ያውራ ኖረን የየነው ነው እንትን ያደረግነው ነውና እንዴት አድርገን ይሄንን መፍታት እንችላለን ኦፍ ኮርስ ከዛ በኋላ ገንዘብ አግኝተን የተሻለ ቤት ላይ እናወራለን ግን ለኛ ብቻ ሳይሆን እንዴት ነው ለብዙሃኑ መፍታት የምንችለው የሚለውን እንትን አድርገን ሪል ስቴት ላይ እንትን አድርገናል ኦፍ ኮርስ ሲጀምር አፎርደብሊቲን ማሰብ አይቻልም ስለዚህ አሁን እየሰራን ያለናቸው ለክዥሪ ቪላዎች ነው እየሰራን ያለነው እነሱ ላይ ሙሉ ቴክኖሎጂዎቹን በሙሉ ለመተግበር ግቢውን ለማሟላት ቤቱን ለማሟላት ነው ጥረት እያደረግን ያለ ነው ያም ይሆንበት ምክንያት በቃ በዚህ ደረጃ መስራት እንችላለን የሚለውን ትልቁን ካሳየን በኋላ አፎርደብል ዩኒቶች ብዙ ከባድ አይሆንም በዚህ ዛሬ አሁን ከእናንተ ሚቲንግ በፊት ስካይላይት ሆቴል ነበር የዚህ አፎርደብል ሃውሲንግ በመንግስትና ግል አጋርነት እንትን ለማድረግ እዛም ላይ ወደ 1000 ቤቶች የመግባቢያ ስምምነት ተፈራርመን
አሁን እነሱን ለመተግበር እንትን ያረጋግን ያለ ነው ስለዚህ ያው ነገሮቹ እየተያዙ ነው አንዳንድ ጊዜ ኦሬዲ ያው በማየት እነዚህ ሜጀር ችግሮች ናቸው ብለን እናረጋጋለን ሲጀምር ግን ያው ያገኘነው ነገር መስደብ ነው አዛም ብዙ ነው ቤቶቹ 1000 ቤት አይደለ በ3 አመት ውስጥ አዎ እንዴት ግን ኤክስኪዩት ይሆናሉ እንዴት ታያቸዋለ ምን አይነት ስትራቴጂ ነው ያላችሁ ብዙ ጊዜ ይዘገያል እንት ምንድነው ባንተ በኩል ሐሳብ እንትን ነው እንግዲህ ያው አሁን ዚያውን ናቢ ሆምስ ቪሌጅ ነገር ነው 40 ካሬ ሜትር ላይ የገነባን ያለ ነው ብዙ ለመመዶች እያደረግን ነው እንዴት ወፍጥነት መስራት እንችላለን እንዴት ጊዜዎችን ማሳጠር እንችላለን እንዴት ዋጋ መቀነስ እንችላለን ለመመዱን በደንብ እያደረግን ነው ነው ያለነውና አንድ ቤት በ3 ወር ማጠናቀቅ እንደምንችል አይተናል በተለያዩ ባደረግናቸው ሙከራዎች በ3 ቤት ማለት G+1 ቤዝመንት ያለው ሙሉ ነገሩን ጨርሶ እንት ማድረግ ይቻላል ያንን በ3 ወር ማለት በ3 ወር ዩዥሊ ያው 2 አመት ምናምን ነው በሚሰራው እንት የሚያደርገው ሌሎችን ብዙ ሙከራዎች አድርገናል አሁን እንደ ቤተ ሙከራ ነው እየተጠቀምንበት ያለን ፕሮጀክት አሁን የራሳችን ፕሮጀክት ማለት ነው ሌሎችን ፕሮጀክቶች ነበርን ከዛ በፊት ያየነው ነገር በትክክል ፕሮጀክት በትክክል ማኔጅ መደረግ ከተቻለ በጣም ባጭር ጊዜ በጣም ባነሰ ዋጋ መስራት ይቻላል ለሱ አሁን ብዙ ጥናት ነው ያደረግነው ለድርጅቱ ምስረታ አሁን ደግሞ በተለይ ከመንግስት ጋር ከተፈራረምን በኋላ እንዴት አድርገን አፎርደብል እናደርጋቸዋለን እንዴት አድርገን ይሄ መሃል ላይ ያሉትን በተለይ አሁን ፍርስርስ ያሉ ሰፈሮችን እንዴት አድርገን በተሻለ ሁኔታ እንተናረጋለን ብለን እየሄድን ያለነው መሬት መንግስት ጋር ቀረበ ሌላው ነገር በጣም ብዙ ከባድ ያው ነው የግንባታው ቴክኖሎጂም አለ ለምሳሌ አሁን ኖርማል በ21 ቀን ምናምን አፍርሱ ይባላል አረ ኮንክሪት ከተመላ በኋላ ግን የተወሰኑ ቴክኖሎጂዎችን በመጠቀም በ7 ቀን በ3 ቀን ዲፈርስ ማድረግ ይቻላል ስለዚህ ፍጥነቱን ማምጣት ይቻላል በብዛት ከተሰራ አፎርደብሊቲ ማምጣት ይቻላል በአጭር ጊዜ ከተሰራ ብዙ ገንዘብን ቆጥባለን እንት እናረጋለን አሁን ብዙ የሪል ስቴት አልሚዎቻችንን ችግርታ ያላችሁ ዴሊቨር ማድረግ አይችልም አንድ ጊዜ ደግሞ ያቺ ጊዜ ካመለጠች እንት ማድረግ አይቻልም ዋጋም እየጨመረ ነው ዋጋ ይነራል አግሪመንቱ በብር ከሆነ ብራችን በምን አይነት ፍጥነት እየወረደ እንዳለ ይታያል ስለዚህ ያ ያንን ቻሌንጆች በሙሉ ለማለፍ በጣም ባጭር ጊዜ ሰርቶ ማጠናቀቁ የእንትኑም ኢንትረስት ነው የአልሚው ኢንትረስት ነውና ይቻላል በደንብ ይቻላል ለሳይያለ በምን አይነት ትንሽ ዲቴል ብትሰጣን ደስ ይለኛል በምን አይነት መንገድ ነው ኤክስፐሪመንት ቤቶችን በተሻለ ዋጋ ለማቅረብ ለሰዎች ምን አይነት ኤክስፐሪመንቶችን እያረጋችሁ ነው ሌላው ደግሞ አሁን ትልቁ አይ ቲንክ ይመስለኛል የማየው ነገር ብዙ ጊዜ ኮንስትራክሽን ፕሮጀክቶች ላይ ኢዝ በደንብ ወል ኤክስኪዩት የሚያደርግ የማናጅ ፕሮጀክት ማናጅ የሚያደርግ እንትን ይፈልጋልና እሱስ ላይ እንዴት እየሰራችሁ ነው እንዴት ነው ፕሮጀክቶቻችሁ ማናጅ የምታደርጉት ያው አንዱ እንግዲህ ያው እንዳልከው የማኔጅመንት በጣም ችግር አለ ሆሊላንድን ካቋቋመን ኮንስትራክሽን ካምፓኒ ነው ረዘም ያለ ጊዜ ሆኖታል ምን ያህል ጊዜ ሆነ ወደ 6 አመት አካባቢ አ ግን በጣም በትክክል ፕሮጀክት ማኔጅ የሚያደርግልን ሰው ማግኘት አልቻለም ነበር እዛ ላይ በጣም ብዙ ሙከራዎች አድርገናል በተለያየ ሁኔታ በፊት ያው ትንሽ ሰርክላችን አጥበን ነው የምናየው እንት ነው የምናደርገው ለዛም ደግሞ የተለያየ ፍራቶች አሉ ኮንስትራክሽን እንደምታቆጥ ያው ብዙ ለይብነት ብዙ እንትን ያለበት ዘርፍ ነው ስለዚህ ስለ እንትኑ ላይ እናተኩራለን ያለንን ነገር ላለማጣት እናተኩራለን ስለዚህ ምን ሰበስባቸው ሰዎች እንትን ምን አረጋቸው ሰዎች ስለምናቃቸው ስለምናቀርባቸው እንጂ የፕሮጀክት አፈጻጸም ላይ ያላቸውን እንትን አይተን አይደለም እንትን እናደርገው በዛ ላይ ያው የአቅሙ ስንነቱም የቴክኖሎጂው የምንም እንደዚህ አይነት ነገሮች አሉ ግን በኋላ ላይ በተለይ አሁን ስታንፎርድ እንትን ካደረግን በኋላ አንድ ነጻ ያወጣነው ነገር ነው ኦኬ ማንንም ይምጣ በትክክል ኤክስኪዩት ካደረገ ድረስ እንዲሰራ ያለውን ነገር ማመቻቸት አለብን ሁለተኛ ደግሞ እኔ የማንዲስ ነኝ የቴክኒካል ባክግራውንድ ነኝ ያለኝ ግን በኋላ ላይ ቢዝነስ ባክግራውንድን ስናደርግ ለካ ኦሬዲ ሜካኒዝሞች አሉ ገንዘብ እንዳይባክንብን ፋይናንሳችንን በደንብ ማየት የምንችልባቸው ሜካኒዝሞች አሉ
ስራ በአግባቡ እንዲሰራ ፕሮጀክት በደም ማኔጅመንት እናደርግባቸው ሜካኒዝሞች አሉ። እቃ ከስቶር እንዳይጠፋ ስቶራችንን ማኔጅመንት እናደርግባቸው ሜካኒዝሞች አሉና እነዚህ ነገሮች ማየታችን ኦኬ በደንብ በነጻነት ወጥተን ገበያው ላይ ያለውን እንትን ያለምንም ፍራት እንድንጎበኝ እንትን እንድንላርገውናል። በጣም ብዙ ፌል ያረግንባቸው እንትኖች አሉ፣ ደሞ የተሳኩልን እንትኖች አሉ። ለምሳሌ አሁን ሆሊላንድ ላይ ፕሮጀክቱን ማኔጅ የሚያደርገው ካምፓኒ ኦረን የሚያደርገው እሱ በጣም ኤክሰለንት የሆነ ለሙያው በጣም እውቀትም ያለው ዲሲፕሊንም ያለው እና ደሞ ከዲሲፕሊንም ባለፈ አንዳንድ ጊዜ ይሄ ሀይለኛ ፍላጎት የሆነ ነገሮችን አኮምፕሊሽ የማድረግ ፍላጎት ያለው ሰው አግኝተናል። ወደ ኮንስናቢዮም ስለላይ ለምሳሌ የሞከርነው እስካሁን ድረስ አልተሳካልንም፣ እንትን አላደረገልንም። ግን እኔ ሙከራውን እንቀጥላለን። አሁን ደግሞ ኦልሬዲ እንትኖች አሉ፣ ተሞክሮዎች አሉ። WMG ላይ ጥሩ ተሞክሮ አለን። ወደ 6-7 ስራ አስኪያጅ ቀይረን ነው አሁን ያለውን ስራ አስኪያጅ ያገኘ ነው። አሁን ብዙ ለውጦች ማምጣት ይችላል፣ እንትን አድርጓል። ስለዚህ የመፈለግ ጊዜ የሚወስድ ነገር አለ። ግን መስራት የሚችሉ በደንብ ሊያግዙ የሚችሉ ሰዎች ደግሞ እንዳሉ ይያየ ነውና በዛ አይነት ፕሮጀክቱን እንተማረግ ይችላል። የሚያቁ ሰዎች ሲሆኑ ደግሞ ብዙ አማራጮችን ይሰጣሉ። ይሄ ቢሆን እንደዚህ ነው፣ ይሄን ነው ኮስት የሚያደርግ። ይሄ ቢሆን እንደዚህ ነው፣ ይሄን ነው ኮስት የሚያደርግ። ስለዚህ እነዛን አማራጭ አይተህ በትክክል የምትወስን ከሆነ ፕሮጀክቶች በእንትን ማለቆች አይደለም ባይዘው በጣም ባነስተኛ ዋጋም እንዲያልቁ ማድረግ ይቻላል። አነስተኛ ዋጋ ካለቁ ደግሞ እንትን ማድረግ ይቻላል፣ ባነስተኛ ዋጋ ለተጠቃሚ ማሳለፍ ይቻላል። አሁን ለምሳሌ አዲስ አበባ ላይ የምንሞክረው ፕሮጀክት እጅግ በጣም ቦታ ቆጣቢ ነው። አሁን በኮንዶሚኒየም በጣም ኤፊሽንት ተብለው በተሰሩት እንኳን ለአንድ ቤት በአቨሬጅ 76 ስኩዌር ሜትር አካባቢ ይፈጃል። ኦኬ ሙሉ ይሄ ኮመን ኤሪያው ምናም ጨምረ እኛ አሁን አዲስ ልንሰራ አቅርበን አሁን እንግዲህ የመሬት ምናምን እየጠበቅን ባለንበት በ20 ስኩዌር ሜትር ላይ መስራት ይችላል አንድ ቤት። 20 ስኩዌር ሜትር ምላችሁ እንትኗን ነው ጀስት በአቨሬጅ የምትወስደው እንትኑ። ስለዚህ የቦታን ኤፊሽንሲ ኦልሞስት ወደ 4 ጥፍ ያህል መውሰድ ይችላል። ይሄን ማረከታቻለ አዲስ አበባ ውስጥ ለምሳሌ መሃል ቦታ ላይ ቤት 1 ካሬ ሜትር ቦታ በምን ያህል እየተሸጠ እንደሆነ ያያየን ነው። ስለዚህ ለእያንዳንዱ ቤት 4 ጥፍ ቦታ ማትረፍ ዋጋ ላይ የሚያመጣውን ኢምፓክት ማየት እንችላለን። ከዛ ባለፈ አተገባበር ላይ በቴክኖሎጂ በመጠቀም እንትን በማድረግና ፕሮጀክቱን በተለይ ኤፊሽንትሊ ማኔጅ በማድረግ ሌላ ወደ 33% አካባቢ ሴቭ ማድረግ ይቻላል። ስለዚህ ብዙ ከባድ ነገር አይደለም። አሁን ኦሬዲ ልምምዱም አለን፣ ደሞ እስቲ ወደ ተግባራ ስንገባ ደሞ እናሳያለን። ያ ሲባል ባይ ዘ ዌይ አሁንም ደሞ ዝም ብሎም ደሞ ቀላል ነው ማለትም አይደለም። ፋይናንስ ላይ የሚገጥሙን በጣም ብዙ ቻሌንጆች አሉ። ፋይናንሱን እንደልብ ማንቀሳቀስ እንትን ማድረግ በጣም የራሱን የቻሉ ቻሌንጆች አሉት። ሰፕላይ ቼን ላይ ሲሚንቶ ከፋብሪካ ስንት ብር ይወጣል፣ እኛ እጅ ስንት ይደርሳል የምናውቀው ነው። ብረት ላይ ያለውን ቻሌንጆች እነዚህ ሁሉ ነገሮች በጣም ከባባር ቻሌንጆች ናቸው። አሁን ኦልሬዲ ተለማምደናቸዋል። ስለዚህ አስቀድመህ ማቀርት ይችላል። ገበያው ምን ያህል ድረስ ሊያብድ እንደሚችል ማየት ይቻላል። ስለዚህ እነዚህ ነገሮች ማድረግ የተሻሉ ለውጦች ይኖራሉ። ያው እንተገብራቸዋለን። ናይስ ናይስ። አይ ቲንክ አንዱ በጣም ጥሩ ፖይንት ያነሳው የማስበው ምን ልክ አብዛኛው የሰው ምን ከጥረው ሰው እምነት ዝምድና ከሞያ ወይ ከኤክስፐርቲዝ በጣም ይበልጣል በአብዛኛው ጊዜና ያው ይሄ ከምን የመጣ ይመስላል? እንዴትስ የቢዝነስ እንትን ድርጅቶች ከዚህ ከእምነት ወይም ዘምድና ቤዝ ያደረገ ቁጥር ወደ ኤክስፐርቲዝ ቤዝ ያደረገ መሸጋገር ይችላሉ? አንዱ ትልቁ ነገር እንግዲህ ያው እንትኑን ማወቅ ነው፣ ቢዝነሳችንን በደንብ ማወቅ። እኔ ለምሳሌ እስከ ቅርብ ጊዜ ድረስ ያው ቢዝነስ ትምህርት እስከማር ድረስ ሂሳብ መደመር መቀነስ ሳይሆን ያው ዲቴሎቹን ብዙ ማላቃቸው ነገሮች ነበሩ። እና አንድ ኮች ተመድባልኝ ነበር የነገረችኝ ነገር ምንድነው ሂሳብህን አሳየኛለች። ሂሳብህን አሳየኝ ብዬ ጠየቅኳቸው። 6 ወር ድረስ ሂሳብህን ሊያሳየኝ አልቻለ። ኮቿ የተወሰነ ጊዜ ነው ያላት ከኔ ጋር የምትቆይበት። ማየት አልቻልኩም። ስለዚህ ለምንድነው ማየት ያልቻልኩት? ያው
ወደ ውጪ ወደ ገበያ ምናረጋውን ነገር ትተን ቤት ውስጥ እንት ማረግ ጀመረ ብዙ ጊዜ ማጥፋት እዛ ደግሞ የተማርናቸው ነገሮች አሉ ባላንስ ሺቲን መምሰል አለበት ኢንካም ስቴትመንት ይሄ ነው እንደዚህ እንደዚህ አይነት ነገሮችና በዛ ደረጃ ሂሳቡ ተስተካክሎ እንዲመጣ ማረግ በጣም ከባድ ነበር ስቶራችን 4-5 ሰው ቁልፋለሁ ይገባል እንት ያደርጋል ስለዚህ ምታቀው ምትተማመንበት ሰው ካልሆነ ማንንም ሰው ይፈልገው ነገር ሊያረግ ይችላል ስለዚህ አሁን ብዙ ማናቃቸው ክፍተቶች አሉ ድርጅቶቻችን ላይ እነሱን መስመር ካላሳያዘን ኦፍ ኮርስ አው እንዳልኩ ወደዛ አይነት ነገር እንትናረጋለን ግን ዘላቂ መፍትሄ የሚሆነው የታለንት ችግር ውስጥ ትገባለህ ምክንያቱም ሰርክል ተጣባብ ነው የተወሰነ ቦታ ደርሰህ ትቆማለህ ያኛው ነው በጣም ረጅም ጊዜ የሚወስደው ለሱ ግን እንደተባለው ቢዝነሳችንን በደንብ አውቀን የትጋ ነው ክፍተት ያለብን እነዛን ነገሮች ሞልተን በኋላ ላይ ማንንም ሰው ቢመጣ እንደፈለገ መሆን የሚችልበትን አይነት ሜዳ ፈጥረን እሱንም ደግሞ እንዴት እንደምንቆጣጣር ማረክ ከቻለን ከዛ አይነት ችግሮችን እንወጣለን ስለዚህ በዚ ወደዛ አይነት ማተኮር ነው ራስ ስራችንን ማወቅ እንዴት አድርገን እንከታተለዋለን የሚለውን ነገር ማየት እሱ ላይ በደንብ ኢንቨስት ማድረግ ያስፈልጋል ባይዘ ብዙ ዋጋ አስከፍሎናል ድርጅታችን ለምሳሌ አንድ ወቅት ላይ በየአመቱ 100% ነበር የሚያድገው ልክ ወደ ውስጥ ማየት ስንጀምር ኦልሞስት ወደ 100% ገቢያችን ቀንሶ ነው ለማስተካከል የሞከርነው ግን ይሄ አስተካክለነው መልሰን ከዛ ፊት ወደ ነበረበት ሌቭል አመጣተናል ግን የሚከፈሉ ዋጋዎች አሉ በተለይ ደግሞ ሁሉን ነገርን አስተካክዬ በደንብ በቆንጆ መነሻ እንትን ማድረግ ፈልጋለሁ ከተባለ የሚከፈሉ ዋጋዎች አሉ ግን ያንን ከፍሎ የሚፈልገውን አይነት ታለንት ማግኘት የሚቻልበት ቦታ ላይ በደንብ በነጻነት ድረትን ነፍቶ መሄድ የሚቻልበት ሁኔታ መፍጠር ይችላል ብዙ ጊዜ ምንድነው ሰዎች በተለይ ቢዝነስ ላይ አሁን እንዳልከው የሆነ ብቻ ሴፍ የሆነ ኢንቫይሮንመንት በሰዎች በውስን ሰዎች ሴፍ የሆነ ኢንቫይሮንመንት መፍጠር ነው የሚፈልጉት በተለይም በብዙ ብቻ በኦፕሬሽንም በፋይናንስም እንደዛና ያነሳው ነጥቦች አይ ቲንክ ብዙ ካምፓኒ ላይ በእኛ ሀገር ላይ ያሉ ናቸው ሌላ ያነሳው ነገር በተለይ የቢዝነስ ባለቤቶች ሂሳባቸውን በደንብ ማወቅ አለባቸው የሚለውን ነውና ምንድነው እስቲ አንተ ከአክቹሊ የቢዝነስ ትምህርት ከወሰድክ በኋላ አንድ የቢዝነስ ሰው ብዙዎቹ የሚያዩት ሰዎች ቢዝነስ ያላቸውም ስለሆኑ ያንተ አይነት ክፍተት ሊኖራቸው ይችላልና ምንድነው አይናቸውን ሊከፍት የሚችል ነገር ምንድነው ሂሳብ ላይ ማየት ያለባቸው ነገሮች ምን አይነት ጥያቄዎች ማንሳት አለባቸው ካምፓኒዎቻቸው ላይ በተለይ በሂሳብ ዙሪያ አሁን አንድ በተለምዶ የሚሉት ነገር አለ እንትን ከሂሳብ ከአንድ እስከ 6 ነው ይሉና ከአራት እስከ 6 ለገቢዎች ነው ከአንድ እስከ 3 የባለቤት ነው ወይም የሼርሆልደሮች ነው በጣም ብዙ ጊዜ እዚህ ሀገር ትኩረት የሚሰጠው የገቢዎች ጉዳይ ነው ሂሳብ ሰራተኛው የገቢዎች ነገርን ከሸፈነልክ እንትን ካደረገልህ በቃ እሱም ስራውን ሰርቻለሁ ብሎ ያስባል እኛም ስራው ተሰርቷል ብለን እናስባለን ግን መንግስት ድርጅቱክ ላይ ያለው ድርሻ 33% ነው ቢሸጣው ለምሳሌ ሚያረ 33% ድርሻ ነው ያለው 66% የባለቤቱ ነው ስለዚህ እዛ ጋር ሂሳብ አለመከታተላችን እንትን ሂሳቡ በስነ ስርዓት አለመጥራቱ እንትን ማረጉ ከመንግስት እጥፍ ነው እኛን የሚጎዳው ባለቤትን ነው የሚጎዳው ሼርሆልደሮችን ነው የሚጎዳው ስለዚህ ለዛ ያው የሚከፈለው መስዋዕትነት ተከፍሎ እንትን ማደረግ ያስፈልጋል ማየት ሂሳቡን በትክክል ዲቴል የማወቅ ነገር መምጣት አለበት ካልታወቀ እንትን ካላደረገ ያው ተጎጂነን ማለት ነው አንዳንድ ጊዜ ደግሞ ችግሮችንም እንትናረጋለን በዚህ አሁን አንድ ሰው ይሄን አንድ አመት በጣም ከባድ ፋይናንሻል ከገቢዎች ጋር ችግር ውስጥ ነን ያለ ነው የዛሬ 4 አመት ምናምን አካባቢ ኦዲት አድርጎት ሪፖርት ይልካል ሪፖርት ከዚህ በፊት ያው ዝም ብሎ ነው የሚያልፈው ያለተም ዝም ብሎ አልፏል ግን ለማየት ሞከርኩኝ ለማየት ስሞከር ወንድነም የቃ የገዛንበትን ዋጋ እንደ ኢንቨንተሪ ማመዝገብ ሲገባው የመሸጫ ዋጋ
አንስቶ እሱን ኢንቨንተሪ ነው ብሎ ወስዶታል። በዛ ምክንያት ስናየው ኦሬዲ ይሄን ያህል ሚሊየን ብር ኢንቨንተሪያቸው ዲፈረንስ ያሳያል ይላል። ያንን ኤኒዌ ሂሳብ ማየት ስለቻለን አየ ነው እንትን አደረግ ነው ከውጭ ኦዲተሩ ጋር ተነጋግረን ነገሮችን ለማስተካከል ሞከርን። ስለዚህ ያው ሂሳቡ ላይ ትክክለኛ ችግር ስለሌለ ያቺን ብቻ ኦፒኒየን ብቻ ስለሆነ አልፋል ብለን ነው እንትን ያደረግነው። እንደዚህ አይነት ማአት ችግሮች ነው በየጊዜው ኦዲት ሲደረግ ምናገኛቸው እንትን ምናረጋቸው የሚታለፉ የሚመስሉ ሲምፕል የሚመስሉ ነገሮች ግን በኋላ ላይ እኛ ላይ የታክስ ኢምፕሊኬሽናቸው በጣም ከፍ ያለ ከታክስም ባለፈ ደግሞ ብዙ ንብረት ሚስ ምናረግበት እንትን ምናረግበት ባይዘው ያሁን እሱ ከአራት አመት ምናም በኋላ መጥቶ ዴስክ ኦዲት ላይ ደግሞ ያቺን ኦፒኒየን ዴስክ ኦዲት የሚያረጋው ሰው አነሳያት። ስለዚህ ኦፒኒየኑ እንደዚህ ይላል ስለዚህ ይሄን ያህል ብር ከፈሉኝ ወደ 17 ሚሊዮን ብር ከፈሉኝ ነው ማለት። አይ ኦፒኒየኑ እኮ እንደዚህ ቢልም ኮዲተሩ ጋር ተነጋግረን ስህተት መሆኑን አሳይተነው አስተካክለናል ብለን ወሰድን። አይ እኔ ወይ ኦዲተሩን መጠየቅ ወይ እናንተ መጠየቅ ፈልጋለሁ ነው ውሳኔ ያሰነው። ውሳኔውን ለቅሬታ ሳሚ ለማስገባት ሞከርን ካንድ ሁለቴም እሱንም መጥቶ እንዲያስረዳልን ብዙ ታገልን ሊያስረዳል ቻለም። ስለዚህ እሱን ጠርቶ ከመስረዳት ይልቅ እኛ ላይ መወሰን በጣም ቀላላቸው ስለዚህ እኛ ላይ ድጋሚ ወሰኑብን። ያንንም ደግሞ አልፈን አሁን ብዙ ቦታዎች ላይ ሄደን እንትን ያደረግን ያለ ነው አቤ ጋር ሄደን ከሰነው ምናምን ኦዲት አስደርገን መተን ደግሞ እንትን ስናረግ በጠቅላላ ኦዲትም ለማየት በጣም ብዙ ጊዜ ወስዷል። ስለዚህ አሁን ላለፈው አንድ አመት ክሊራንስ የለም ስራዎችን ተማረግ አይቻልም ገቢያችን ኦልሞስት በ50% አሽቆልቆላል WMG ላይ። ስለዚህ ይሄ ኦሬዲ ያው ፋይናንስ እንትናችንን በትክክል ካለማየት እንትን ካለማረግም ይመጣ ነውና አንዳንድ ነገሮችን ካለማወቅ በዚህ ከቀጠለ አድሮችታችን ይዘጋል እንትን ያደርጋል ማለት ነው። ስለዚህ የእንትን ጉዳይ ነው ይሄ ዝም ብለን ምን ተው ጉዳይ አይደለም ሂሳቦቻችንን በትክክል ማየት እና መከታተል እና ደግሞ ለኛ የሚጠቅመው ነገር ማሰራት ግዴታ አለብን። ኢንቨስትመንትም ላይ የት ነው ለምሳሌ አሁን የሚያዩት ነገር አብዛኛው ሰው ውቀቱን በዛ ደረጃ የተወሰነ ስለሆነ እንዳልኳችሁ የገቢዎችን ነገር እንዴት አድርጎ ካልምሊ ማለፍ እንደሚችል ብቻ እንትን የሚያደርገው ግን ገንዘቡን የት አድርገ የት እናልማው የት ጋር ወስደን ኢንቨስት እናደርገው የሚቀጥለው ሴክተር ምን ይሁን እንደዚህ እንደዚህ ነገሮች ከፋይናንስ እንትኖች የሚጠበቁ ናቸውና በዛ ደረጃ የበቁ ሰዎች በጣም ጥቂት ናቸው። ኦፍ ኮርስ ጥቂቶችን ስታገኝ ብዙ ለውጥ ያመጣሉ እንትን ያደርጋሉ ያገዙን ሰዎች አሉ ብዙ መንገድ ያሳዩን ሰዎች አሉ ግን አብዛኞቹ በዛ ደረጃ ስላልሆኑ የድርጅት መስራቾች በተለይ ሲመሰረት ጀምሮ ያውቀት ቢኖራቸው የበለጠ በጥሩ መሰረት ላይ እንዲነሱ ያደርጋቸዋል። የተጀመረም ደግሞ የሆነ ቦታ ላይ የደረሰ ከሆነ በኋላ ላይ የሚመጡት ነገሮች ብዙ ነገር ይዘው የሚሄዱ ሊሆኑ ስለሚችሉ ቆም ብለው ወደ ኋላ ተመልሰው ሂሳቦቻቸውን በትክክል ማየት እንትን ማድረግ ምናምን ያስፈልጋል። ገቢዎችም አካባቢ ደግሞ ያሉ ሰዎች ድርጅቶችን የራስ ሀብታቸውን ነው እንትን የሚያደርጉት እና አንዳንድ ጊዜ በትክክል በቅንነት ማየት ያስፈልጋል። ችግሮች ሲኖሩ ባለመስራት የሚጠየቅ ሰው ላይኖር ይችላል። ድርጅቶች ግን የሆነ ሰው ባለመስራቱ ሊዘጉ እንትን ሊያደርጉ ይችላሉ። ሲዘጉ የስራ እድሎች ሎዝ ይደረጋሉ። ኢኮኖሚክ ላይ ሊፈጠር ይችል የነበረ ነገር ሎዝ ይደረጋል እና እነዚህ ሁሉ ነገሮች የሚያያዙ ናቸው እና ስራ ፈጣሪውም ስራውን ረን እያደረገ ያለው ሰውም ስራውን የሚሰሩትም ሌላ ደግሞ ከስራው ጥቅም የሚያገኝ የመንግስት አካልም እነዚህ ነገሮች በደንብ ክሊርሊ ማየት ማስተማር እንትን ማድረግ ቢቻል ያው ቀጣይነት ያለው የግለሰብም የድርጅትም ያገረ ምርገት ማስቀጠል ይችላል። አይ ቲንክ በገቢዎች በኩል ከላይክ ህጉ ራሱ የሚሰጥ መብት ለማግኘት አስቸጋሪ ነው። እነሱ የሚያዩት በቃ የሆነ እነሱ በጣም ያገሪቷ ጠበቃ ቢዝነሱ ግን የሆነ የወሰደ ያለ ነገር ያሉና በኖርማሊ በህግ ፕሮቭስ ከሚደረግ ድረስ በፍርድ ቤት ዲክላርስ ከሚደረግ ድረስ ወንጀለኝነት ንጹህ ነው። እነሱ ጋር ተቃራኒ ነው። የሆነ እኛ የሆነ ክርክር አለን ከነሱ ጋርና ከምንከራከረው ከገቢዎች ሚኒስቴር ጋር ነው። ፍርድ ቤት ቀጠሮ አለ። ከዛ የገቢዎች እኛ ያለንበት ብራንች እየተከራከራችሁ እንደሆነ አምጡ
የናንተ ቢሮ እኮ ነው የተከራከረ ያለውና ከፈልጋችሁ ከናንተ ቢሮ መጠየቅ ትችላላችሁ። እኛ ፕሮሰስ አርጉልና ይበቃ ያንን ካላመጣችሁ ፕሮሰስ አናረጋግም። እና ላይክ ይሄንን እንግዲህ እንደዚህ አይነት የመሰሉ በጣም ክሬዚ ሆኑ ምሳሌዎች በጣም ብዙ ይመስለኛል። እና አሁን የናንተ ቢዝነስ እንደዚህ ባለመደጉ ምክንያት ኢኮኖሚውን አፌክት የሚያደርገው እንዳለ ጤና ሴክተሩን አፌክት የሚያደርገው እንደ ሰራተኛ የምትቀጥሩበት ስኬል ነው አፌክት የሚያደርገው እንዳልከው ደግሞ ከዛ አንስተ ሌላ ቢዝነስ ላይ ኢንቨስት የምታደርገው ነውና ያንድ ድርጅት ሆል ኢኮሲስተም ላይ ያለው አይ ቲንክ ሚና ቢታይና ነው ታክስ የሚከፈለው ደግሞ ይሄንን መንግስት እንዲያቀል መሆኑ ታይቶ እንግዲህ በእኛ ኤፒሶድም የመንግስት አካላት የሰሙ ያሉ ካሉ አይ ቲንክ በጣም ትልቅ ችግር ነው ቢያስባሉ። አዎ በጣም ክሪቲካል ነው ደግሞ በዚህው ያው ያለ የትልልቅ የሚታዩ ነገሮች ሲምፕል ስህተቶች እንደሆነ ይታወቃል። አዎ ቅንነት ቢኖር ምንም ዲስኮሪት የሚያደርግ ሰው ያይቶታል ኦሬዲ ሂሳብ ላይ ምንም ስህተት እንደሌለ የኦፒኒየን ስህተት ነው ያለው። አዎ እሱንም ደግሞ በኋላ ላይ ኦዲት አስደርገን ራሱ የሰራውን ሰው ኦዲት አስደርገን እንትን አርገናል። ግን አንድ ጊዜ በቃ ያቺን እሷ ያቺን እንትን መዘዛት ከዛ በኋላ ሲስተሙ ሊያስተካክለው አልቻለም። ቅሬታ ሰሚም ላይ እሱ ስላቀረበው ነው ይወስንባል። ሌላም ቦታ ስትሄድ ኦዲተሩም ደሞ ሆን ጠቅላላ ኦዲትም ይሰራ ሲባል ያቺን ፓርት ሆን ብሎ ይዘላታል። ምክንያቱም ባለመስራቱም የጠየቀው ነገር የለም ከሰራና ግንስተት ካለ ጠየቃለው ነው አሁን እንትናቸው። ስለዚህ ዛ አይነት ነገር ላይ እንትን በጣም ክሪቲካሊ መታየት አለበት እንትን መደረግ አለበት። ምክንያቱም ገቢዎችም ማሰብ አለበት ይሄ መስሪያ ቤት የኔ ነው ከሱ ነው ግብር ማገኘው ከሱ ነው ብዙ ነገሮች ያገኛለሁ ምን አይነት ጥበቃ ያስፈልጋል የሚለው ነገር መታየት አለበት። በዩት ብዙ ብዙ ድርጅቶች እንትን ያደርጋል ያ ሲባል ባይ ዘ ዌይ ሆም ብሎ ደግሞ ሲስተሙን እንትን የሚያደርጉ ነገሮች አሁን የታወቀ ነው። በቅንነት መታየት አለበት ሁሉ ነገር ሌባ ነህ ለተነስተህ እንትን የምታረጋው ነገርና ኖ ይሄ ሰውዬ ንጹህ ነው ብለህ የምታደርገው እንትን አንድ አይነት አይሆንም። በኋላ ላይ እንትኖቹ ማየትና እንት ማረግ ይቻላል። በተለይ ደግሞ እኛ በጣም ብዙ ዋጋ ከፍለን ነው ሂሳባችንን ለማስተካከል ምክንያቱም ለዛም ብቻ አይደለም ነገ ወደ ስቶክ ማርኬት መሄድ እንፈልጋለን ብዙ ነገሮች ማየት ምን ማለት በጣም ብዙ ህልሞች ነው ያሉን ለናሳካቸው እንፈልጋቸው ለራሳችንም ለሀገራችንም ያንን ለማድረግ ወደ ኋላ ብዙ ተመልሰን እንትን ብለን ነው በሲምፕል ነገር ግን ኦሬዲ አንድ አመት ምናምን ያለ ክሊራንስ ስትቆይ እንትን ያደርጋል በጣም ብዙ ሴት ባክ ነው የሚሆነው ህልሞችህ ላይ እንትን ያደርጋል አይቆምም በርግጠኝነት ግን በጣም ወደ ኋላ ይጎትታል እንትን ያደርጋል በጣም ሲምፕል ሊያግዝህ የሚችል መስሪያ ቤት ላይ ያለ ባለሙያ እንቅፋት ሆኖ አንድ አመት ሙሉ እንትን ሲያደርግ ቀላል እንትን አደረገው የሚያዩት እንግዲህ ሆፕፉሊ ያስተካክሉታል ብለን እናስባለን ለእኛ ሳይሆን ለጠቅላላ ለኢኮሲስተሙ። አይ ብዙ ጊዜ የሚወጡ ነገሮች አይ ቲንክ ይመስለኛል የሆነ በቃ እያጭበረበረ ያለን ሰው ለማግኘት ነው። ግን እዛ ውስጥ ከሚሰሩት ሰዎች ውስጥ በዛ እንዳልከው የሚያጭበረብሩ ወይ የተለያየ ነገር የሚያረጉ ሰዎች በጣም ጥቂት ናቸው። ግን የሚሰሩ ሰዎችን ደግሞ እንግልት ላይ ዳርጋሉ። ስለዚህ ሞር እንም ማስበው ወደፊቱ እንደ ዳይሬክሽን ብንሄድ ፍላግ ማድረግ የምንችልበት የሆነ ያሉ አንዳንድ ካምፓኒዎች ችግር ካለባቸው ወዲያው ፍላግ አድርጎ ግን እሱ ላይ ትክክለኛ እርምጃ መውሰድ ሰዎችም ከዛ ከቀይ መስመር ማለፍ እንዳይችሉ ግን ፕሮሲጀሩ የገቢዎች ሞር እንትን ቢሆን ምንድነው ፍላግ ቤዝድ ቢሆን ቶሎ ቶሎ ካምፓኒዎችም ክሪላንሳቸውን እያገኙ ወደሚቀጥለው አመት የተሻገሩ መሄድ የሚችሉ ይመስለኛል። ግን ሁሉም ካምፓኒ ኦዲት እንደ ዩ ኖ ገባ እንደ እንትን ከታየ ለመንግስት አካልም ብዙ ታይም ነው ኮንሱም የሚያረጋው። ግን የሆነ አሁን ለምሳሌ ምንም ሴንስ የማይሰጥ የቢዝነስ ሞዴል ካለው ፍላግ የሆኑ ነገሮች ካሉት ግን ያንን ለይታ አውጥተ በደንብ ተንትና ማየት ይችላል። ሌላ ሀገራት ላይ እንደሱ አይነት ተሞክሮች ነው ያሉት። ሰው የሚለው ባይ ዲፎልት ይታመናል። ግን ምንም አይነት ነገር ከተገኘበት ደግሞ በደንብ ኦዲት መደረግ ይችላል። ሰው እዛኔ ብዙ ሪሶርሶችን ሴቭ ማድረግ ይችላል። ብዙ ኮራፕሽንም መቀነስ ይችላል መቀነስ ይችላል ብያምናለሁ። እንዳለው አይ ቲንክ ብዙ ካምፓኒዎች ነው ራን ያረክ ያለውና ኢትዮጵያ ላይ ጀነራሊ እኔ የማየው ነገር የሚሰማኝም ነገር ሪሰንትሊ እንደዛ አይነት አሁን ለምሳሌ
ኤክስፖርት ቢዝነስ አለ ከዛ ወደ ሮስቲንግ ወደ ካፌ ምናምን እየገባ ነውና በጣም ኦቨርዌልሚንግ ነው ማናጅ ለማድረግ ራሱ ያንን ያለህን ቢዝነስ ለማስከተል ብዙ ከባድ አይደለም ግን ሶስት አራት ቢዝነስ ለመምራት ትንሽ አስቸጋሪ ሆነ ኢንቫይሮንመንትም ነው ያለን ከአሁን ካነሳው ለካምፓኒዎች ስራ አስኪያጅ ብቁ ከማግኘት ካሉ ፋይናንሲንግ ካሉ ብዙ ነገሮች ማናጅ ለማድረግ ትንሽ አስቸጋሪ ነውና እንዴት ነው ማናጅ የምታረጋቸው ቢዝነሶችን እንዴ ዱ ዴሊኬት አንድ ቀን ለአንድ ቢዝነስ ወር እንዴት ነው የምታየው ባዘው እንዳልኳችሁ ያው ከምህንድስና ስለመጣው ብዙ ማተኩሮ የራሴ ስራዎች ላይ ነበር ስለዚህ የሆነ ስራ ከዚህ ቦታ እዚህ ቦታ ማድረስ መትከል ከሆነ መትከል እና በኋላ ላይ ስራው እየበዛ ሲሄድ ኦኬ መትከል ይሄንን ሁሉ መሳሪያ መትከልን ያልችልም ስለዚህ ሰዎችን ስለመትከል ማሰልጠን ምናምን ሆነ በኋላ ላይ ደግሞ ስናየው ኦሬዲ ሰዎቹ እየበዙ ሄዱ ስለዚህ ሂሳብ ባለማ ያለካ በደንብ ያስፈልጋል የተለያዩ ባለሙያዎች እየሰፉ ሄደ እና ያየሁት ነገር ማኔጅመንት ላይ ምንም ነገር የለኝም ስለዚህ እስቲ ማኔጅመንት ላይ ደግሞ ሰዎችን አመጣ ነበር ሰዎች ለማምጣት ሞክረናል የመንግስ ኤክስፒሪየንስ ያላቸው ለማምጣት ሞክረናል በጣም ቻሌንጂንግ እንትን ነበር አትራዝ ምን አሰበ ነው ፒውር የማኔጅመንት እንትናቸው አትሊስት እዛ ስትራክቸሮች አላቸው እንትኖች አላቸው ብዙ ነገሮች ኦሬዲ መንግስት ስለሆነ ብዙ ሪሶርስ አለው እንትንና እና ደግሞ ነው ኮምፕሊትሊ ማኔጅመንት እንዳልኳችሁ እዛ አድራስ ነው ምን አይነት ሰው ማምጣት እንዳለብኝ ራስን ማላቀው አምጥተን ሞክረናል ከዛ ደግሞ የውጭ ኤክስፒሪየንስ ያለው ሰው ብዙ ሀገር የሰራ እንትን ያደረገም ሰው አምጥተን ሞክረናል ሁሉም የራሱ የሆነ ጥሩ ነገር ይዞ ይመጣል ግን ጠቅላላ የቢዝነስ አንደርስታንዲንጉ ላይ ችግር ይኖረውና ብቻ የሚፈልገውን ውጤት እንትን ማረግ አልተቻለም ብዙ ጊዜ ነው የሞከርነው ደግሞ ያንን እንትን ሳረግ የነበረው ባጃ ወይ አንዳንድ ጊዜ ደልጌት ስታረግ በተወሰነ ደረጃ ነው መሆን ያለበት እኔ ዝም ብዬ ነው ሙሉ ለሙሉ ነው በቃ ማኔጅመንቱን አልችልም እናንተ ወስሩት እኔ ቴክኒካል ነገሮቹ ላይ አተኩራለሁ ነበርና ብዙ ዋጋን ያስከፈለን ምክንያቱም እነሱ አሁን የሚያዩበት ቢዝነስ ኮንሰፕቱን አይደለም እንትኖቹን ነው ግን ስራው የሚፈልገው ነገር በትክክል አይታይም እንትን አያደርግም ስለዚህ እሱ ያው በጣም ብዙ ዋጋ አስከፍሎናል ግን እዛ ላይ የተረዳሁት ነገር ምሮ ኦኬ ቢዝነስ መማር አለብኝ አሁን ምክንያቱም አሁን ድርጅቱ ዝም ብሎ በምህንድስና እውቀት የሚመራ አይደለም አሁን ቢዝነስ ማወቅ አለብኝ ብዬ ወደ ኒውዮርክ ኮርኔል ዩኒቨርሲቲ ኢንተርቪው ለማድረግ ሄጄ ነበር ዛው አጋጣሚ ላይ ነው ስታንፎርድ the same ኢንተርቪው እንትን አፕላይ አድርጌ ስለነበር ዛው ጠሩኝ እንትን በስልክ ኮንቨርሴሽን ነበርን እዛ ገባን እዛ ከገባን በኋላ ግን አሁን ያሉ ነገሮችን በደንብ ማየት አስችሎናል እንዴት አድርገው ነው ዴሊጌት የሚደረገው ራሱ የሚለው ነገር በደንብ ለማየት ችለናል ከዛ በኋላ አሁን ትንሽ ይም ቢሆን የተሻለ እንትን አለ WMG ላይ ያደረግነው ደና ምንላቸው ልጆች የተለያየ ዲፓርትመንት ላይ እንዲሰሩ አገናኘናቸው ገበያ ላይ የነበረውን ሰውዬ ወደ ግዢ ላይ የነበረውን እንትን የተለያየ አቅማቸውን ለማየት እንትን ለማድረግ እና በኋላ ላይ ውጤታማ ይሆን ነው ከውስጥ ያለውን ሰው ስለ ድርጅቱ በደንብ የጠለቀ እንትን ያለውን ሰው ነው ፕሮሞት አድርገን ወደ ስራ አስኪያጅ አመጣ ነው እሱ አሁን ኦሬዲ ስለ ድርጅቱ በቂ አንደርስታንዲንግ ስለነበረው በተሻለ ሁኔታ ማኔጅ ሊያደርገው ይችላል የኮንስትራክሽኑን አዲስ ካምፓኒ ነው በጣም ብዙ ሪሶርስም የለ ነው ከውስጥ ሪክሩት ማድረግ አንችልም ስለዚህ ውጪ ላይ እንትን አድርገናል ሬኮመንዴሽንም ተጠቅመናል አብሮን ከሚሰሩ ሰዎች እስቲ የት ነው ሬኮመንድ የምታደርጉት ስለዚህ አሁን ፕሮጀክቶች ስለሆኑ የኛ እንትን የኮንስትራክሽን አብዛኛው ፕሮጀክት ነው የሆነ ጊዜ ሰርተው ያልቃል እንትን ያደርጋል ሌላ ፕሮጀክት ነው ስለዚህ አንድ አብሮኝ የሚማር ልጅ ነበር እስታ እንትን አዲስ አበባ ዩኒቨርሲቲ ማስተርስ ባዮሜዲካል እሱ ነው እስቲ ይህንን ሰው ሞክር ብሎ እንትን ያደረገ ሌሎች በጣም ብዙ ሰዎች ሞክረናል ግን እሱ ሬኮመንድ ያደረገው ሰው ኦልሬዲ ያየው ኳሊቲ አለ እና እውነትም ደግሞ በተግባር ሲመጣ በደንብ ፊት ያደርገዋል ከኔ ከምፈልገው ኔድ ጋር ወደፊት ማምጣት ከምፈልገው ነገር ጋር እና ቢሆንስ ላይ የሞከርናቸዋል ለምሳሌ በጣም ኃይለኛ ኳሊፊኬሽን ያለው ሰው አግኝተን በጣም ብዙ ማለት የሶስታችንን ደሞዝ ተጨምሮ
እንኳ በማይችል መልኩ ደሞዝ ሁሉ ሰጥተን ፌል ያደረገ ፕሮክሮመንት ሪክሩትመንት እንትን አለ እዛ ላይ አሁን ሙከራ ያደረገን ያለነው እንደውም ኦሬዲ ከዛኛው ካምፓኒ ሰው አምጥተን ያኛውን ኦሬዲ መስመር ያዘ ስለሆነ እንትን ለማድረግ እየሞከርን ነው ያለነው በዛቀላለው ያው ዝም ብሎ እንደዚህ ይሄኛው ፊት ያደርጋል የሚባል ነገር የለም ግን ብዙ አማራጮችን በደንብ አይንን ከፍቶ ማየት ያስፈልጋል በተለይ ደግሞ ማደግ ከተፈለገ ባይዘው ዝም ብሎ የተወሰነሽ ነገር ለሚያስ ከሆነ ራስ በቂ ነው ግን እኔ ማሰብ በጣም ብዙ ነገሮች ነው ስለዚህ ብቻዬን መስራት አልችልም ብቻዬን ብቻ አማራለሁ የተወሰኑ ማኔጀሮችን ብቻ ሊፈቱት አይችሉም በጣም ብዙ ማኔጀሮች መሆን አለባቸው ስለዚህ ለዛ የተለያዩ እንቅስቃሴዎች እያደረግን ያለ ነው አሁን ደግሞ ጥሩ የሞከርናቸው ያሉ ነገሮች አሉ። ለምሳሌ መሪድ በዚህ በጣም በዚህ ኤክስኪዩሽን ላይ ሂዝ ቬሪ ጉድ ስለዚህ እሱ ላይ ኤክስኪዩሽን ላይ እንትን ማድረግ የሚፈልግሰው የሱን ፖድካስት በደንብ ይዩ። እኛ ኤክስኪዩሽን ላይ አልደረስንም። እዛ በዛ አይነት ዲሲፕሊን ላይ አይደለንም ያለነው ገና ነን እዛ በጣም ይቀራናል። ግን ኦሬዲ ሙከራዎቹን እያደረግን ያለነው ለምሳሌ ጆን ዶር መጻፍ ሙሉ ማኔጅመንቱ አንብቡ። አሁን ኔክስት ዊክ መሪድ ጋር እንሄዳለን። ልምድ እንዲያገኙ ፕራክቲካል ልምድ እንዲያገኙ እንዴት አድርገው ያንዳንዷን ነገር ኤክስኪዩት ያደረው እኛም ባይዘው ብዙ ሙከራዎች ሞክረናል ግን መሞከራችን ጆን ዶር ማለት እንትን ነው ሜጀር ዋት ማተርስ ሜጀር ዋት ማተርስ እሺ ሁሉም እንዲያነቡ አድርገን እንትን አድርገን ነው ይሄ ምድሩ ሙከራዎችን ሞክራለን እንትን እናደርጋለን ሙከራ ነው ሲጀምርም ያው እንትን ግን ዲሲፕሊን ደግሞ በጣም ያስፈልጋል የሞከርናቸው ነገሮች በደንብ ተከታትለን ማስፈጸም ላይ በግሌ ለምሳሌ ምን ጀመራቸው ነገሮች በተለይ አመኝባቸው የጀመርኳቸው ነገሮች ጥግ ድረስ ወስዳለሁ አሳካለሁ ግን እንዴት ነው እኔ የሆነ ሰውን ተጠቅሜ ያንን አላማ እንዲያሳካ ማድረገው ብዙ ሰዎችን አንድ ላይ ሰብስቦ ለሆነች ነገር ለሆነ አላማ እንዴት አድርጎ ማቀናጀት ይቻላል ማለት ገና ነን እዛ ላይ አሁን ሙከራዎች ናቸው ያሉት hopefully በተወሰነ ጊዜ ያ ነገር በስሎ እንትን ያረጋል ብለን እናስባለን አንዱ ዲፓርትመንት ሆሊላንድ ላይ ጥሩ የተጀመሩ ነገሮች አሉ አሁን WMG ላይ ተግብሯል ሆሊላንድ ነው የጀመራቸው ግን ለስታፉ መጻፎች ሰጡ በየተወሰነ ጊዜ ሪቪው እንዲያደርጉ እና እንትናቸው እንዲያሻሽሉ ምናምን እየሞከርናቸው ያሉ ነገሮች አሉ ሌላ እንትንም ብቻ አይደለም ባይዘው አሁን ሲስተምም ላይ ኢንቨስት ለማድረግ እየሞከርነው ከዚህ በፊት ኦራክል ሶፍትዌር ERP ሲስተም ገዝተን ኢምፕሊመንት አስደርገን መጠቀም ጀምረን ነበር አንድ 6 ወር ማምደ ሰራን ግን ኮቪድ መጣ ዶላሩ በጣም አሳሳቢ ሆነ ስለዚህ በዶላር ነው የምንከፍለው ለሲስተም አልቀጠልንበትም ግን ኦሬዲ አሁን እንደሱ አይነት ነገርም ያስፈልጋል ዝም ብሎ ሰው ኃይሉ ላይ ብቻ ሳይሆን ሰው ኃይሉንም ጋይድም ያደርክ ሲስተም ያስፈልጋል ሌላ ቦታ ወይ አሁን ውጪ የተለያየ ቦታ ላይ ስንሄድ የካፓሲቲ የምናምን እንትን አይደለም ኢፊሽንት የሚያረጋቸው ካፓሲቲያቸውን ይዘው መቀጠላቸውን የሚያረጋግጡ ሶፍትዌሮች አሉ። ስለዚህ ሰውየው ቢሳሳት ያርመዋል ሶፍትዌሩ እንትን ያደርገዋል። ሶፍትዌሩ ማያርመው ከሆነ ደግሞ ሰውየው ተሳስቶ ከተገኘ ሶፍትዌሩ ይታረማል። ከዛላ ኔክስት ታይም ያርማል። ስለዚህ እንደዚህ አይነት ልምምዶች ሌላ ቦታ ላይ አሉ። ያንንም እኛ በተወሰነ ደረጃ አምጥተን ለመሞከር እንትን ያደረግን ያለነው አሁን ያሉት ስራ አስኪያጆች ሞር ዲሲፕሊንም ከኔ በጣም የተሻሉ ናቸው። አኔ ብዙ ነገሮች ስለማስ ብዙ ቦታ ላይ ስለምሮጥ እንትን አደርጋለሁ እነሱ ግን ይሄ ያዙትን ነገር ይዘው በደንብ የማስቀጠል ነገር ላይ እንትን ያደርጋሉ ስለዚህ በዛ አይነት እንግዲህ ሞር ዲሲፕሊን ይሆነ የሰው ኃይል ይፈራል በያስባለሁ ትሪስቲንግ አይ ቲንክ ድሚያነሳው በደንብ እስካሁን በቀላሉ ያስቀመጥከው ብዬ ማስበው የሲስተም ቢኖር እና በሲስተም ቪዚቢሊቲ ቢኖራቸው ቪዚቢሊቲ ያላቸው ሰዎች ይታመን ሰው የሚያረጋግጥ ግን ቪዚቢሊቲ በሲስተም ካላቸው ያ ነገር ሪሌቫንት ይሆናል ማለት ነው። ለም ኢንትረስቲንግ ነገር ነው። ወደ ቀደም ካነሳችሁ ዴሊጌሽንን ብናይ ደስ ይለኛል። ሶ አይ ቲንክ ብዙ ሰው ችግር ነው በራሴ ላይ የማይሆን ነው። ከራስ ማውረድ የምትፈልጋቸው ነገሮች አሉ። ሶ ዴሊጌሽን ለማድረግም ለማሰብም የሚከብዱ ነገሮች ናቸው። ወይ ነው ስለማትችለው ወይም ስለማይመች ወይም ስለማይገባ አሁን ዴሊጌት ምታረጋቸው ነገሮች ያንን ቬሪፋይ እና ኢቫሉዌት ማድረግ እንትኖች ሳይኖር በዚህ ዴሊጌት ያረክ አይደለም እና በስካሁን የሰራለህ አንተ በጣም የጥሩ የዴሊጌሽን ፎርሙላ ወይም ፕሮሰስ የምትለው ምንድነው? አንደኛው ያው ሰዎችን በቅርበት ማየት ነው።
بقربت مايت مكتاتل بتاع ما يسفل لقال انتن يا رجال لنا دمو كدرجتهم كراسن فاليو غير يهيد علو يميلون نجار بدم مايت يسفل لقال دلقيت كمارة جرافيت كذا ولا دمو نجاروتشن بتككل ما سعيت يسفل لقال مثلا ما عندنا زي this is simple انتن الناس لما ناكل إلهم سومي أكومي مثلا بزون نجار نيالو سلزي يعني نجار بتككل ما سعيت يسفل لقال يعني عندنا نجار يهند زينه ميهونو يهند زينه ميهونو كنا استساسبو يهنن كزي ولزي بوتا ما درغو كجربا يهنن نغر اسبي نو مرات ما عندنا غزي فيل لفيت قلال مي مسلو نغروش انتن يراغالو بايزو عند عند مثالي درو برتا برت لاي ديش درو زي اگر ياو ببرت نبر تبيدو انتن ميدرغو انا انيا برتا برت منسرابت بيت ሰው ኮውጭ አምጥተው ነው ዲሹን የሚያሰራው እኛ ጋ ገና ቴክኖሎጂው ስላልደረሰ ማለት ነው ሲያስበይድ ሰው ይመጣና አንዲት ትንሽ የዚህ የግራይንደር ቁራጭ እንትኑን ያስገባታል እሱ አንግሉ ለመጠበቅ ነው ግን ለምን እንደሆነ አይነግራቸውም ስለዚህ ዲሹን ሰርቶ ይሄዳል ከዛላ ኔክስት ታይም እነሱ ሞክሩት ይባላሉ ይሞክሩታል አንግሉ እንትና ይመጣም ፌል ያደርጋል ከዛላ ከብዙ ጊዜ በኋላ እንዴ ይሄን ሁሉ ጊዜ ሰው እየቀጠርኩኝ ያሳያቸዋለሁ ለምረው እንትና ማታረጋጎት ሲባል አንዱ ከኋላ ምንም የሚያስተው ዝም ብሎ ቺን ግራይንደር እንትን ዲስክ እንትን ይከታታል እስቲ ሴንስ አይሰጥም ግን እንክተት ብሎ ሞከረው እንደደረገ ይምረው አንዳንድ ጊዜ እንትን የሚሉን ትሪክ ለትሪክም ሊሆን ይችላል ግን ደሞ ሆም ብለንም አስተውለን ምናደርጋቸውን ነገሮች በደንብ ብዙ እንትን ያደርጋሉ እኛ ምናቀው ደሞ ሰዎች እናቃለን ምንለው ነገር ከሆነ ከናስተሳሰቡ ነው ለሰዎች እንትን ማድረግ ያለብን እቺ ንዝሽ ጋር ማስገባት ይሄን አንግል እንደዚህ እንዲያመጣልኝ ነው ይሄን ነገር እንደዚህ ማረገው ፍልፍት እንደዚህ ነው ግን ከጀርባ አላማው ይሄ ነው ያ አይነት ነገር ካለ አንድ አይነት ሐሳብ ላይ እንትን መድረስ ይቻላል እና አሁን አንድ ጊዜ ለምሳሌ እንደዚህ አይነት ቻሌንጅ ገጠመን ይላሉ ኦኬ ከዛ በኋላስ ኦኬ ማለት እንዴት ነው የምትፈቱት ኦ እንደዚህ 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 ነው ልፈታ ያሰብኩት ስለዚህ ከኔ ጋር አላይን የሚያረከው ሆነ ይሄ ኦሬዲ ይደርሷል ማለት ነው ስለዚህ ጎ ሄድ እንትን አድርግ በኋላ ላይ ደግሞ ከዚህ ሲያልፍ ይሄን ነገር ምን አደረከው ኦ እንደዚህ እንደዚህ ነበር እንደዚህ ወሰንኩኝ ከዛ ለውሳኔው ማለት ውሳኔው እኛ ምን ወሰነው ውሳኔ ከሆነ በጣም ጥሩ ከኛ የተሻለ ውሳኔ ወስነው ከሆነ ይህን ሰውዬ ብለን ማበረታታት ያስፈልጋል ከኛ ያነሰ ደግሞ እኛ ብንሆን ማንወስነው ውሳኔ ደግሞ የወሰነ ሰው ከሆነ ኦ ይህን ነገር አንተ በዚህ በኩል ነው ያየኸው በዚህ በኩል ማየት አለብህ ብሎ እንትን ማድረግ ያስፈልጋል ከዚህ በኋላ ግን እንትን ያደርጋሉ ያው ሰዎች እኛም ብዙ ስህተቶች እንሰራለን ተሳስተን እንትን ብለን ብዙ ነገሮች እንትን ብለን ነው የለመድ ነው ስለዚህ ለሰዎች የሚሳሳቱበት እድል መስጠት ያስፈልጋል በጣም የጎላ እንዳይሆን ልንጠብቃቸው ይገባል ትንንሹን ስህተት ግን እንዲማሩበት አድርገን በመሄድ ያው ከኛ የተሻሉ ኤክስኪዩት የሚያደርጉ የሚማሩ ሰዎች መፍጠር ይችላል ቀድም ያነሳቸው አንዳንድ ነገሮች አሉና በተለይ ስራ አስኪያጆች የቀጠርካቸው ከተለያየ ባክግራውንድ የመጡና ከነበረ ኤግዛምፕሉን ሜንሽን እንድታረግ ነው ላይክ የሆነ ከባዱ ይቱ ነበር ሰራው ያልከው ስተት በተለይ ስትቀጥር ብዙ ጊዜ ያው እኔም የተረዳሁት ነገር ያቃሉ ኦር ቀድም እንዳልከው ወይ ወይ ኤክስፖዠር አላቸው ወይ ያቃሉ ለምታመጣቸው ሰዎች ብዙ ጊዜ ውጤቱ እንትን ያረጋል ካምፓኒ ላይ ሲመጡ ሞር ወይ ፓወር ኮንትሮል ላይ ነው ፎከሳቸው ወይ ሆነ ላይ ያለ ሰርፌስ ሌቭል ላይ ነው የሚሰሩት ብዙ ውጤትም እስካሁን ሊደርሺፕ ላይ አየሁት ቤት ውስጥ ያሉ ሰዎችን እያየ የምታሳድገው ኮንሰፕት አይ ቲንክ በጣም ትልቅ ይመስለኛል እኔም ውጤት ካየሁባቸው አብራቸው ከምሰራው ሰዎች በስታፍ ሌቭል ጀምራው አሁን የዲፓርትመንት ስራ አስኪያጅ ሆኑ እንደዛ የሆኑ ሰዎች አሉና ግን ቀድም እንዳልኩ ሰዎች እንዲረዱት ስለምፈልግ ነው ብዙ ጊዜ የሆነ ውጪ የተሻለ ነገር እንዳለ አርገው ስለሚያዩ ማለት ነው እና ሌላ ደግሞ ከብዙ ቦታ ላይ የሰራ ሰው አዎ ወይ ሬዘሜው ሰፊ ስለሆነ ወይ ኤክስፒሪየንሱ ምናምን ብለ ታመጣው አለ ወይ ቀድም እንዳልነው የተለያየ ብቻ የቱ ነው the worst
بلا ينبر هاي اكزامبل اوبن لايك شير مارك كتشال مندن نوس لانتا دمو ايديالي هون سراس كيج سكون كاله بك اي هي مهون علبت بلا يهو ورست اللون قدي براسو لبزنسو ميفلقو النقر كالسطة السطة منتنا لادرقة منونا أنا نزي من ناحية شو أنتوا تجعلوا من ناحية شو في اللي في تميتاعي نقدروش مثالي هزيزي بوتالا سرتوا ال positions أنتوا من نعمل interview لايدن بو لما كوفر من موكرة شو نقدروش تجعلوا لما عيت أنت لما عرق بمالتيبل أنتوا نادرقة من ناحية شو نقدروش تجعلوا بزهول ألفو فيلم يعرقوا أنتوا تجعلوا recruitment تجعلوا بزو تسفى درجن انتنا درجن بك هون هي سوي زيجار متو تعمر اللي سارانه وستلو تعمر سرته هميد انتنا تشالو بس بزو نو فيلي عرقوا بزو سويتش انتنا درجيالو انت كامباني استقطرو لليلة كامباني ميسارو سويتش نبلو منيا كامباني استقطرو اسالفو ميساتو يدرجتين مراجع انتنا ميا درجو منامن كذا على سدر سباقه هيدو ذا كامباني اسمي كتروي وانتنو تشالو يانتن سرا وستو يزوتو ميسرو سوو تشالو ايزو انزي اوكي سرا اسك سرو بدرس انتن ادرلمنا بزو يكفو عينت ريكروتمنتو تشالو سلازي منم انتن متادرغو نغير يلم لممدوش ناتشو اند تبالو وست يالا سو سيون مور كابراو سلاسرا انتن سلادرك مور فيزيبيليتي نورحال سلازي የተሻለ ነው እንትን ካለ ግን አንዳንድ ጊዜ አብርሃቸው መስራቸው ሰዎች ምን ያህል ናቸው በጣም ጥቂት ናቸው የሚሆኑት ስለዚህ የምትፈልገውን ታለንት ማግኘት አይቻለው ስለዚህ ወጥቶ ማየት እንትን ማረክ በጣም ተገቢ ነው እንዳልኩ ግን ያው ለምምድ ነው እና ደግሞ ሪስክም ለመውሰድ መሞከር ሪስኩን ወስደህ ከተሳካለ ተሳካለ ካልተሳካለ ደግሞ ትሞክራለህ አሁን ጥሩ ነገር ምንድነው የምፈልገው ነገር አውቀያለሁ ማልፈልገው ነገር አውቀያለሁ ስለዚህ የምትፈልገው ነገር የሚያረጋውን ሰውዬ በቀላሉ ማየት ይችላልክ ማትፈልገውንም ነገር ሲያረግ ደግሞ በቀላሉ ማየት ይችላል ስለዚህ ይሄ እንግዲህ ያው ከቆይታ በብዙ ኪሳራ በብዙ እንትን የሚመጣል እንዳለ ያንን ግን ሰዎች ያው የተሻለ አይነት ትምርት ተምረው ቶሎ መክሰር ቶሎ መነሳት የሚችሉበት ነገር ከፈጠሩ ብዙ ኢንትረስቲንግ እንትኖች ሰዎችን ማግኘት ይችላል ምክንያቱም አንዳንድ ጊዜ እነሱ በጣም ሰርፕራይዝ የሚያረጉ ሰዎች ነው እንትንም እና ምናገኙ ከውጪ ውስጥም ደግሞ አንዳንድ ሰዎችን ለምሳሌ ዝም ብለን ከላይ አይተናቸው ጀጅ አድርገናቸው ዝም ብለን ምናስቀምጣቸው ሰዎች አሉ ግን በትክክል ችግር ገጥሞን እነሱ ጋር ሲሄድ የሚሰጡን መፍቴ ውስጥ ያሉ ሰዎችን በደም ማየት እንዳለብን መጠየቅ እንዳለብን ምንድነው ምን ልታገዘን ትችላለህ ምን ማረክ ትችላለህ ለምሳሌ አሁን ሴልስ ላይ ያሉ ሰዎችን ሴልስ ሱፐርቫይዘር ላይ በታደርገኝ ብለው መተው እነተም ደግሞ ሴልስ ሱፐርቫይዘር ስታረጋቸው በጣም ብዙ ነገሮችን ሲያስተካክሉ እናምን ያየናቸው ሰዎች አሉና እድሉን ሰጥቶ በትክክል ተከታትሎ ደግሞ ጥሩም ከሆነ ማበረታታት ካልሆነም ደግሞ ቶሎ እርምጃ መውሰድ በምንት ነው ሰሞኑን አንድ ሳውን ቸልበርና ብዙ ካፌ አለው አሁን እና ሲጀምር እየጠየቁት ነበርና እንዴት ነው ጀመረ ምናምንና በጣም ኢንትረስቲንግ ነው ላይክ ለሰው እድል ሰጥቶ ይጀምራውና ሰራተኛውን ያስጀምረ መጀመሪያ ኪችኑ ማለት ነው አሁን ሰራተኛው ናት የቤቱ ሰራተኛ ናት ሙሉ ያለውን ካፌዎች የምትቆጣጠረው የምግብ ኮንትሮሉን ማለት ነውና ሌላ ደግሞ ዘበኛው ነው ፔስትሪውን የሚጋግረው ኦኬ በጣም የሚታወቀ እና አንዳንዴ ያው አብረው ያሉ ሰዎች በተለይ ምታምናቸው በተለይ መከታተል ከቻልክ ያንን ነገር ዴሊቨር ማድረግ ከቻሉ ማረግ እንደሚችሉ ነው ያየሁትና በጣም ነው የገረመኝ ስለ አሁን እሱ ፍቃደኛ ይሁን አይሁን ለዛ ነው የካምፓኒው ስም መጥቀስ ያልቻልኩት ግን በጣም አይ ፋውንድ ኢት ቬሪ ኢንትረስቲንግ እንደዛ አይነት ልምድ ናይስ በጣም አሪፍ የወደ እንትን እንምጣ አይ ቲንክ ቅድም ዴሊጌሽን ላይ ያነሳው ዝም ብሎም ዴሊጌት አድርጎ የሆነ ፍሬምወርክ መስጠት ያስፈልጋል የሚያስቡበት ውሳኔ የሚሰጡበት ቼክ የምታረግበት እንጂ
የሆነ ሰው ዝም ብለ ስራ ሰጥተው በመሰለው ይሰራል የሚመጣ ሰው ደግሞ በመሰለው ይሰራል የሚመጣ ሰው በመሰለው ይሰራል ዘን ካምፓኒው የሆነ እንትን የለው ነቅርጽ ነገር የለው የአንዱ ብዙ አመት የሰራበት የሄል ሴክተሩ ነውና ኢትዮጵያ ውስጥ ያለው የጤና ዘርፋችን ላይ ያለው በተለይ ፋሲሊቲዎቹ እቃዎቹ ላይ ምን ክለፍሽንት ናቸው ሳይዙ ምን ይመስላል እና የናንተ ደግሞ ምን ያክል ቦታዎች ላይ አለ WMG ምን ያክል ሰው ስካውንት ታክመዋል ራፍሊ እንትን ማለት በትችል ማለት ነው ኢምፓክቱ ምንድን ነው ያው እንዳልኳችሁ አጀማመር ላይ ያው በጣም በጣም ብዙ ቻሌንጆች ነበሩ ኦልሬዲ ምስረታው ራሱ በጣም ኢምፖርታንት ስለሆነ እንትን ማለት ተቀጥሬ ኦልሞስት 8 አመት እዚህ ህክምና መሰሪያ ላይ ሰርቻለሁ እንትን አድርጌያለሁ በዛ በደንብ ኢምፓክቱን አይቼዋለሁ ቴክኖሎጂው አዲስ መሆኑ አዲስ መሆኑ ብቻ ሳይሆን ደግሞ ቀጥታ ከሰው ህይወት ጋር የሚገናኘው እንትን ነው የሚያደርገው አሁን በኮቪድ ላይ ይተናል ኦክሲጅን አለመኖር የመሞትና የመኖር እንትን ነው የሚሆነው ኦክሲጅን ኮንሰንትሬተር ግን ካለ በተወሰነ ደረጃ እንትን ማረክ ይችላል ማዘግየት ይችላል እንትን ማረክ ይችላል ቬንቲሌተሮች እንደዚህ ነበሩ ብዙ ብዙ ነገሮች ስለዚህ ያው እንትኑን ለማየት ሞክረናል እዚህ ህክምና መሳሪያ ላይ ያሉትን ነገሮች ለማየት ሞክረናል በወቅቱ በጣም ብዙ ያየነው ነገር በትክክል ማኔጅ እየተደረገ አይደለም ባይዘው አሁንም ድረስ ህክምና መሳሪያ አሁን ከጤና ሴክተሩ ላይ እንግዲህ ቢያንስ ከዚህ ፋሲሊቲዎች ላይ ግንባታ ላይ የሚወጣው እንትና አለ ለመዳኒት የሚወጣው አለ ለባለሙያ የሚወጣው አለ ሌላው ከፍተኛ ወጪ ለህክምና መሳሪያ የሚወጣ ነው ምን ያክል ፐርሰንት ይዛል ይታወቃል ቁጥር በትክክል እንትን የለኝም ግን ሲግኒፊካንት ነው ከ20% የሚያንስ አይሆንም ከጤናው ከሚወጣው ወጪ ለህክምና መሳሪያ የሚወጣው ይሄ ግን በትክክል ማኔጅ እየተደረገ አይደለም እና አሁን እኛ በራሳችን ምን ሞክራቸው ነገሮች አሉ አንደኛ እኛ እንደ ድርጅት መሳሪያዎችን ስንመርጥ በሚገባ ለመምረጥ እንሞክራለን በኳሊቲ ደረጃ ምክንያቱም በኋላ ላይ ብዙ ዋጋ ነው የሚያስከፍለን ኳሊቲ የሌለው ዕቃ መግባት ሰርቪሱ ምን ያህል ኮስት እንደሚያደርግ እናውቃለን ጊዜ ኮስት ያደርጋል ፓርቲ ይፈልጋል እና ደግሞ ከስተመር ያሳጣል አንደም ትልቁ ነገር ያው ከስተመር ደስተኛ መሆን አለበት ምን ሰጠው እንትን ስለዚህ እዛ ላይ ብዙ ስራዎች ለመስራት ሞክረናል በ እንግዲህ አሁን እንደ WMG በትንሹ ከ10,000 በላይ የህክምና መሳሪያዎች ይሄ የሚተከሉ ነው ትልልቆቹ ነው ኤክስሬ አልትራሳውንድ አንስቴዥያ ምናምን አስገብተናል ከ10,000 በላይ ሰዎች አሰልጥነናል ህክምና መሳሪያዎችን አጠቃቀም ላይ ከ50 በላይ ሰዎች ውጪ ልከን አስተምረናል ከአጫጭር ስልጠናዎች እስከ 4 ወር የሚደርስ ስልጠና እንዲወስዱ አድርገናል በዚህ ብዙ አሻራ አሳርፈናል ብለን እናስባለን ከዛ በተጨማሪ ከኛ ድርጅት ወጥተው የህክምና መሳሪያዎችን የሚያስመጣ ድርጅት የከፈተው እጅግ በጣም ብዙ ናቸው ይሄ ቀጥታ እንደ ድርጅት እንትን ያደረግነው ነገር ነው ብያስባለሁ በዚህ በእነዚህ መሳሪያዎች በጣም በጣም ብዙ ህጻናት ተጠቅመዋል ብዙ እናቶች ተጠቅመዋል ብዙ ሰዎች ተጠቅመዋል በጀነራል እናቶችና ህጻናት ላይ ምለው ብዙ የእንደዚህ አይነት እቃዎች ስላቀረብን ነው ስለዚህ አሁን የምታያቸው ነገሮች የሆነ ሰው በዛ መሳሪያ ተጠቅመው እንትን ብሎ ሲያይ በጣም ደስ ይላል የዛ ነው ያለው ደግሞ በጣም ብዙ የሚያሳዝኑ ነገሮች አሉ በጣም በብዙ ገንዘብ መሳሪያዎች ተገዝተው ይገባሉ ከዛ በኋላ ግን አፍተር ሴል ሰርቪስ የላቸው መሳሪያው ደግሞ ሜካኒካል ነገር አለው ፓርቶች መቀየር አለባቸው የሰርቪስ መደረግ ያለባቸው እንትኖች አሉት ስለዚህ ከአንድ አመት በኋላ ያ ነገር እንትን ያደርግም ምን ይችላል ይሄን ለማገዝ ተሞክራለህ ግን የኛም ደግሞ አቅም ውስንነት አለው ስለዚህ መስራት የሚችሉ ረጅም ጊዜ ማገልገል የሚችሉ መሳሪያዎች ተበላሹ ተብለው ተጥለው እናያቸዋለን የተወሰኑት ደግሞ ያው ትንሽ የጥገና ተደርጎላቸው ይሰራሉ ግን ማገልገል የሚገባቸውን ያህል አያገለግሉም እንትን አያደርጉም ስለዚህ እዚህ ላይ ያው በጣም ብዙ የሚቀሩ ነገሮች አሉ ግን ደግሞ የተሻሻሉም ነገሮች አሉ አትሊስት አሁን በካምፔን ደረጃ ስፔር ፓርት ምናምን መግዛት ተጀምሯል ሆፕፉሊ ደግሞ ከተወሰነ ጊዜ በኋላ ያው ካምፔን አያዋጣም ካምፔን አንድ ጊዜ እንትን ነው እና ሬጉላርሊ ህክምና መሳሪያዎቹ ሰርቪስ ፓኬጅ ተገዝቶላቸው ፓርቱም ሌበሩም ይሆናል ብለን እናስባለን ያው ጤና ጥበቃ
አጠቃላይ ስራዎች አሉ ግን ተጠናክሮ መቀጠል አለባቸው እዚህ ይሄን ለማድረግ ያው በፕሮፌሽናል ሶሳይቲም ላይ ብዙ አስተዋጽኦ ለማድረግ ሞክረናል እንደ WMG በግለሰብም ደረጃ ራሴም ምን ይባላል ፕሮፌሽናል አሶሲሽን የኢትዮጵያ ባዮሜዲካል መሐንዲሶችና ቴክኖሎጂስቶች ማህበር እንግዲህ ብዙ አመት እዛ ውስጥ ምን ይችላል አይነት አስተዋጽኦ አድርገናል ላለፈው አሁን የዛሬ አመት አካባቢ ያሳከፈው እንጂ የዛሬ ላንድ 3 አመት ያህል አክቲንግ ፕሬዝዳንት ሆኜ ሶሳይቲውን ባለሙያዎቹንም የሚጠቅሙ ሙያንም የሚጠቅሙ ነገሮች አድርገናል ብዙ ገፍተናል የተወሰነ ውጤት አምጥተናል አሁን ደግሞ አሳልፈን ከሌሎቹ ጋር እንትን እያደረግን ያለ ነው እዛ ላይ አሁን ምን ያያቸው ነገሮች አሉ አንደኛው ሙያው በትክክለኛ ባለሙያ ይመራ ምክንያቱም በትክክለኛ ባለሙያ ካልተመራ ሁሉ ግዜ አደጋ አለ አደጋውን አያቆትም ደግሞ አውቀውም አይደለም ነው ስለሙያው የጠለቀ ነገር ከሌላቸው የሚያደርሱት ጉዳት ከፍ ያለ ነው ስለዚህ እዛ ላይ በጣም ብዙ ነገሮች ይቀራሉ የህክምና መሳሪያው ከላይ ጀምሮ ከጤና ጥበቃ ጀምሮ እስከ መጨረሻው ኢንዲዩዘር ድረስ ያለው ሲስተም በትክክል ስትራክቸር ተሰርቶ መዘርጋቱን ተማርጉ እዛ ላይ እንግዲህ ብዙ አስተዋጽኦ አድርገናል ብዙ ለፍተናል እንትን አድርገናል እንዳልኳችሁ አንዳንድ ጊዜ ለውጦች ቶሎ ይታያሉ አንዳንድ ጊዜ ደግሞ ረጅም ጊዜ ይወስዳሉ ረጅም ጊዜ ከሚወስዱት ውስጥ ነው ብለን እናምናሰው ምክንያቱም አንዳንድ ጊዜ ብዙ የገፋናቸው ነገሮች ወደ ኋላ ተመልሰው እናያለን አሁን አድቫይዘሪ ሆኛ አሁን እየሰራው ነው ጤና ጥበቃ ሚኒስቴር እዚህ ሰፕላይ ቼን ላይ ኦኬ ያ ምን ይችላል እየገፋን ያለ ነው እስቲና ያለ ብዙ ጊዜ አይ ቲንክ የኛ ሀገር አንዱ የሚገርሙኝ ነገሮች የደሃ ሀገር ሆነን ግን እንደ ሀብታም ሀገር ነው ኦፕሬት የምናደርገው ሶ ምንድነው ደሃ ሀገር ስትሆን inefficient የመሆን እንትን የለም እድል የለም resource ትንሽ ነው ስለዚህ ያንን resource like ወደ maximum በማድረግ ከዛ resource መስራት ነው የሚጠበቅብህ እንጂ ስንት ሚሊዮን አውጥተህ የገዛኸውን በትናንሽ ነገሮች ካለ ማስተካከል አሰራር ይሁን ወይ ፔር ፓርቲ ይሁን ወይም ባለሙያ ይሁን ለዚህ ባለመቀየር ያንን እንትን ይላል በየዘርፉ አለ ብዙ ጊዜ ደግሞ ያንን 00 ትራንስፈር የሚደረገው እንዲዞሩ ላይ ነው ሲስተሙ ላይ ያሉ አካላት ማትረስ ያለባቸው ኤግዚስትም እንዲያደርጉ ከተቋቋመ በተላማ አንጻር የግድ እንዲዞር ላይ ተጨመርለታለህና የሚገርመኝ ፓራዶክስ ነው አዎ ምንድነው ትክክለኛ አባባል ደሃ ስለሆንኩ ይርካሽ አልገዛም ነው ሀብታም ከሆነ ልብስ ገዝቶ ቢቀደድ ጥሎት እንትን ማድረግ ይችላል ባያምረውም እንትን ያደርጋል ደሃ ስትሆን ግን ስትገዛም ጥሩ ነገር ነው መግዛት ያለብህ ከዛ በኋላ ደግሞ በደንብ መጠቀም አለብህ እሱ ልምምድ በጣም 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 ይቀረናል በተለይ በህክምና መሳሪያው ብዙ ነገሮች ናቸው እንትን የሚደረጉት ሚስ የሚደረጉት እንትን የሚያደርጉት የሚባክኑት ሪሶርሶች ቀላል አይደለም አሁን ደግሞ እንደምታውቁት ውጭ ምንዛሬ ችግር አለብን ድሮ የጤና በጀት ኦልሞስ ወደ 80% አካባቢ በዶነሮች ነው የሚሸፈነው አሁን ያ ነገር በጣም በጣም ስንት ፐርሰንት 80% አካባቢ ድሮ ድሮ አሁን በጣም ቀንሷል እንትን አድርጓል ስለዚህ በዚህ በቀነሰበት ጊዜ እንደዚህ አይነት ነገሮች ላይ ትኩረት አድርገህ ወጪ የምትቆጥበባቸው ነገሮች ላይ ማተኮር በጣም በጣም ኢምፖርታንት ነው እንደ ሀገር በጣም ብዙ ገንዘብ ሴቭ እናረጋለን ምክንያቱም በራሳችን ስለምናረጋው የሆነ ነገር ሲበላሽብን አንተለው እንትን አናረጋውም ቶሎ አስጠግነን እንትን አርገን እንደምንጠቀመውና ያ አይነት ለምምድ ህክምና መሳሪያዎች ላይ በጣም ብዙ መንገድ የሚቀርው ነው ትኩረት ቢደረግበት ደግሞ በጣም ብዙ ገንዘብ ሴቭ እናረጋግበት ነው ገንዘብ ብቻ ማረላም ባይዘው ህይወትም ነው እናንተም ለምሳሌ አሁን አንዳንድ ኤክስፒሪየንሶች አንድ ጊዜ እንትን ሄደን ነበር ወደ ፓው የሚባል አካባቢ አማራ ክልል ነው ቤንሻንጉል በዚህኛው በኩል ስንሄድ ኤክስሬ አልነበረም ስለዚህ ኤክስሬ ተከለ ልጁ ኤክስሬ ለመነሳት መጣ ተሰብሮ ከዚህ በፊት እንትን ያለ ነው ኤክስሬ ለመነሳት መጣ አጣመው ነው እንትን ያደረጉት የከተሙት ኤክስሬ ስለሌላቸው ማየት አይችሉም እንትን ማድረግ አይችሉም ስለዚህ በግምት ነው እንትን የተደረገውና ይሄ ልጅ for the rest of his life ይሆን አንግል መጠቀም አይችልም ይሄ ሲምፕል እንትን ነው የሚሞቱ ሰዎች አሉ ትክክለኛ ህክምና መሳሪያ ባለማግኘት የሚሞቱ ሰዎች አሉ ቋሚ ጉዳት የሚደርስባቸው ሰዎች አሉ
ስለዚህ ይሄንን ነገር ስታይ ገንዘብም ከማትረፍ ያለፈ ነው ብዙ የብዙ ሰዎችን ህይወት ኢምፓክት ያደርጋል ያሻሽላል እንትን ያደርጋልና ጥሩ ፖይንት ነው ማለት በደንብ ተጠንቅቆ እንትን አድርጎ ያለችውን ነገር በደንብ መያዝ እንትን ማድረግ ከዛ ላይ ደግሞ አርቆ ማሰብና እዚህ ሀገር ውስጥ ቴክኖሎጂዎቹ ሀገር ውስጥ የሚያብቡበትን ሁኔታ መፍጠር በጣም እንትን ያደርጋል ለምሳሌ አሁን እዚህ ስለ ቂሊንጦ ኢንዱስትሪያል ፓርክ ማሳት ይችላል ላለፈው 6 አመት እንግዲህ ህክምና መሳሪያዎች እናመርታለን ብለን እየታገለን ያለን መጀመሪያ ዘሄደን እንትን ስናደርጋቸው እንድ ነበር የነበረው $11 አካ ይደርሳል ብቻ ከነ ፋሲሊቲው መከፈል አለበት ለፐር ስኩዌር ሜትር ይባላል ለሀገር ውስጥም ደግሞ የተለየ እንትን የለም በዶላር ነው የምትከፍለው እንደኛ የሀገር ውስጥ አምራቾች ነን ከሆነ ነገርስ ነው የምናመርተው እዚህ ደግሞ ዶላር እንኳን እንትን ባናደርግላችሁ ወደ ውጪ የሚወጣ ዶላር እናስቀራለን ስለዚህ ያንን አይታችሁ እንትን አድርጉን ብለን ነበር አስተናግዱን ብለን ነበር በጣም ረጅም አመት ሊያስተናግዱን አልቻሉ አሁን የዛሬ አመት አካባቢ ጀምሮ ደግሞ እንዳዲስ ጀምረን ነበር የተቀየረ ነገር ካለ ብለን አዎ የተቀየረው ነገር በዶላር የሚከፍለው በብር እንዲሆን ተወስኗል ግን ስቲል ብሩ በጣም ውድ ነው በጣም ውድ ነው ፓርኩን ስታዩ በጣም ትልቅ መሬት ነው ይዘው ያለው መሬቱ በርከት ያለ ቢሊዮን ዶላሮች ያወጣል እዛ ላይ እርግጠኛ አይደለሁም ቁጥሩን ግን ወደ 300 ሚሊዮን ዶላር አካባቢ የወርልድ ባንክ ገንዘብ ነው መጥቶ ኢንፍራስትራክቸሩ መብራቱ ምናምን የተዘረጋው ላለፈው 5-6 አመታት አይ ዶንት ቲንክ 5% እንኳን ኮፓንስ ያላቸው አይመስለኝም 90% to 95% ነው እየባከነ ነው ማለት እንትን አላደረገው አሁን እዚህ ላይ ያለ ሰው እኛ የማምረቻ ቦታ ተንቸገራለን እዛ ደግሞ ፓርክ ጾሙን ያደርጋል ስለዚህ የሆነ አካል መጠየቅ የሚገባው አካል መጠየቅ አለበት ይሄን ያህል ቢሊየን በመሬት ይሄን ያህል ቢሊየን ደግሞ እሱ ላይ ባለ ኢንቨስትመንት ተሰጥቷል ምን አደረገው ማለት ይሄ ቢዝነስ እኮ ነው መንግስትም አሴቶቹን እንደ ትክክለኛ ቢዝነስ ነው መታየት ያለባቸው ካልሰራህበት ኢንትረስት ምን ያህል እየከፈልክ ነው ይሄ ቦታ ቢሰራበት ምን ያህል ነው እንትን የሚያደርገው ስለዚህ አለማጥፋቱ ብቻ ሳይሆን ባለመስራት የሚጠፋ ጥፋት መገመት አለበት ተገምቶ አንዳንድ ማስተካከያዎች መደረግ አለባቸውና እነዚህ አይነት ነገሮች ስታያቸው እንደ ሀፍታም ነው አክት የምናደርገው በጣም ቡና ላይም ከናን ያነሳው አለ ከቡና ምርመራ ጋር ነው ፍተሻ ጋር ነው ታይዞ እዚህ ሁሉ መምጣታቸው ያለው አሁን የኤክስፖርትም ጠቅላላ እዚህ ይመጣል ፍተሻ ግን አሁን እሱ ላለው ነጥብ በተለይ ማስበው ነገሮች በጣም ትልቅ ድርጅት ኦር መንግስትም ሁን ምናምን ምን ተሆናለ ያደክ በመጣ ቁጥር እያንዳንዱን ነገር መታረጋትን እንደ ቢዝነስ ካላየ አሁን ለምሳሌ አንተ ቢዝነስ የሆነ ነገር ጀምራለ ሳይ ሬስቶራንት ጀምራለ እንበል ሬስቶራንት ጀምረ ኢንግሪዲየንስ ለማምጣት መኪና ልትገዛስ ይችላል አስቤዛው ለማምጣት ያ መኪና እንደ ቢዝነስ ነው መታየት ያለበት ይሄንን ራሱ እንደ መኪና ገቢ ያገኘ ነው እንደ ምን ይሆናል ልክ መኪናውን ገዝተህ ስታመጣው እንደ ለዛ ቢዝነስ እንደ በነፃ እንደ አገልጋይ ነው የሚታየው እና ሁሉንም በቢዝነስ ስር ያሉትን እንደ ቢዝነስ ካላየክ በጣም አስቸጋሪ ነው የሚሆነው አሁን ለምሳሌ አንተ አሁን የኮንስትራክሽን ካምፓኒ ኖሮ የህንፃ መሳሪያ ሰፕላይ ካምፓኒ ብትፈጥር ይሄ ህንፃ ሰፕላይ የሚያደርገው ካምፓኒ ለዚህ ካምፓኒ በነፃ የሚያገለግል ሳይሆን ራሱን እንደ ቢዝነስ የሚያይ ካልሆነ ብዙ ቢዝነሶች አይ ቲንክ ፌል ያደርጋሉ። አሁን መንግስትም ከፕሮጀክቶች ላይ ወይ ካምፓኒዎች ላይ ይሄ ነገር ይሄ ወጪ ወጥቶበታል ሶ ምንድነው ገቢው የሚል ጥያቄ ካልመጣ ወር እንደ ኦሬዲ ለቢዝነስ ከተቋቋመ ድረስ ገቢ ለማምጣት ከተቋቋመ ድረስ እንደዛ ቢታዩ ያንዳንዱ በዛ ስራ አሁን ብዙ ነገሮች ስለሆኑ ያንዳንዱ ባላንስ ሺት ወር ምንድነው ያወጣው ነገር ምንድነው የገባ ያለው ነገር ማትል ከሆነ በየያንዳንዱ ትናንሽ አስፔክት
then በጣም ታድግና የቱጋ ገንዘብህ ራሱ ይኦር ሪሶርስ እየባከነ እንደሆነም አንደርስታንድ ለማድረግ በጣም ከባድ ነው አሁን በእኛ የቡና ቢዝነስ የማየው ብዙ ጊዜ የምቸገረው ፒን ዳውን ለማድረግ እሱ ነው ሰፕላይ የሚያረግ ካምፓኒ ያለን ኤክስፖርት የሚያረግ የቱጋ እንትን እንደሚላና አቀም ለኛ ሰፕላይ ያረጋል ያ ካምፓኒ ግን ሌላ አሁን ለምሳሌ ደግሞ ከኛ የሚገዙ ካምፓኒዎች አሉና ግትል ግሩፕ ናቸው በየዓለሙ አላቸውና ባለፈው ያወራቸው አሁን ለምሳሌ እነሱ አውሮፓ ላይ ዩኤስ ላይ ምናምን ካምፓኒዎች ብዙ አላቸው አውስትራሊያ at the same time ደግሞ ኬንያ ላይ እንደኛ አይነት ካምፓኒ ኤክስፖርት የሚያረጋላቸው ግን ምን አርገውታ አሜሪካ ላይ ያለው ካምፓኒ እዚ በቃ የተለየ አንድ ነው ያንድ ኦነር ነው ግን እሱ ባገኘው ገበያ መሸጥ ይችላል ይሄ ካምፓኒ ግን ከቻለ መግዛት ይችላል ተወዳድሮ እንደማንኛውም ሶ ብዙ ጊዜ እናዝናለን የራሳችን ካምፓኒ ሲሆን ግን ኢንተርናሊ እንደዛ አይነት እንትን ከፈጠርክ አዋጭው ነው ከታየ ያው ለምሳሌ መኪና ቀድም አነስ ባለው ኮንሰፕት ኤ መኪና ለንትኑ አዋጭ ካልሆነ ለሌላ አገልግሎት ቢውል ይሻላል አስቤዛ ለማምጣት አዋጭ ካልሆነ ሄዶ ተከራይቶ የተሻለ ገቢ የሚያመጣ ከሆነ የተሻለ ገቢ ቢያመጣ ይሻላል ለክ የቢዝነስ ነው ወይ ራሴ ውስጤ ነው ከመትል በተለይ ደግሞ ሲሰፋ ነው ጉዳቱ በጣም ብዙ አሁን እንደ መንግስት ኦር እንደ ትልቅ ኮርፖሬት ስትሆን ውስጥ ያሉ ቢዝነሶች ራሳቸውን ትርፋማ ካልሆኑ ወይ መለየት ካልቻልክ በጣም ከባድ እየሆነ ነው የሚወጣው ግን ስለ በጣም ብዙ አሳልፈዋል እሱ አይ ቲንክ ቁላል ከምትሸጥበት ኢምፖርታንት የሆነ ሰው አታሃል በዛ ሁላ ነገሮች አልፋልና ይሄንን ሁላ ነገሮች ስታይ ከህይወት ከተማርካቸው ነገሮች አንድን ዊዝደም ጀምቀ ማውጣት ካለብህ ወር ማስተላለፍ ካለብህ ምንድን ነው አንተ ለሚሰሙ ሰዎች ቢዝነስ ላይ ላሉ ላሌሉም ይሁን ምንድን ነው ማስተላለፍ የምትፈልገው ዊዝደም እንግዲህ አንድ ያው ለራስ ማሰብ በጣም ኢምፖርታንት ነገር ነው ለራሳችን የሚፈልገውን ዋጋ ስንከፍል ለራሳችን ዋጋ ስንሰጥ ለሌሎችም ያንኑ ማድረግ ብዙ አይከብደንም እንትና ያደርገናል ራሳችንን በተሻለው ሁኔታ ትሪት ማድረግ ለራሳችን የሚገባውን ነገር ለምሳሌ በትምህርት ቢሆን ራሳችንን በደንብ ማስተማር በቤተሰብ ቢሆን ጥሩ ቤተሰብ ለመገንባት እንትን ማድረግ በቢዝነስ ቢሆን የተሳኩ ቢዝነሶች እንዲኖሩ ማድረግ በዚህ ሁሉ ሂደት ውስጥ ያው ግንባር ቀደም ተጠቃሚው ራሳችንን እንትን ኦፍ ኮርስ የሚተርፉት ነገሮች ብዙ ሰው ጋር ይደርሱ ይችላሉና ማየው ነገር በቃ ራስን በተሻለ ሁኔታ ትሪት ማድረግ እንትን ማድረግ ለተሻለ ነገር ማዘጋጀት እንትን ማድረግ በጣም ኢምፖርታንት ነው ይያስባለሁ ሌላው ያው ከዛው ጋር ተያይዞ እቺ ጊዜያዊ ነገሮችን በተለይ ነገር የሚያስከፍሉ ነገሮች ላይ በጣም ጥንቃቄ ማድረግ ውሳኔዎቻችንን በሙሉ በደንብ ማየት አስቀድሞ አስቦ በንዴት በእልህ ወይም በትቢት ምናምን የሚወሰኑ ውሳኔዎችን እንትን ማድረግና ምን በልጣቸው ሰዎች ሊሆኑ ይችላሉ ብዙ ነገር ማድረግ ምን ይችላልቸውም ሰዎች እንኳን ቢሆኑ ሊያደርሱብን የሚችሉትን ነገሮች ወጥን እንትን አድርገን በጥሩ ስትራቴጂ አልፎ ተሽሎ ማስተማር እንትን ማድረግ በጣም ኢምፖርታንት ነውና ያን ነገር ላለው ምክንያቱም እኔ ብዙም የተለየ ውቀት የተለየ እንትን የተለየ ምናምን አይደለም ግን ምችለውን ያህል በሁሉም በኩል እንዲሳካልኝ እጥራለሁ ባላንስ ለማድረግ ማለት ዝም ብሎ ቢዝነሱንም ብቻ አይደለም እንጂ ነው በቤተሰብም በኩል ያለውን ነገር ምችለውን ነገር ለማስተካከል ሞክራለሁ በትምህርትም በሶሻልም ምችላቸውን ነገሮች ባላንስ አድርጌ ለማሄድ ነው የማፈልገው ስለዚህ ያንን ነገር ባላንስ አድርጎ የተሻለ አይነት ስኬት ላይ መድረስ ይቻላል ብያምናለሁ ቴንክ ዩ በጣም ሚሊልክ ጥሪያችንን አክብረስ ለመጣ ኦፕን ሆነ ደሞ ጀርኒህንም ሼር ስላረክ በጣም እናመሰግናለን ብዙ ሰዎች ካንተ ስቶሪ ይማራሉ ብለን እናምናለን እና ለተቀረው ዩ نو ጊዜ ስኬትን እንመኛለን ሆፕፉሊ ደሞ ሌላ ጊዜ አንድ ሺህ ቤቶቹ ከገነባችሁ በኋላ ደግሞ ያለውን ጀርኒ ቼክ እናደርጋለን ብለን እናምናለን ቴንክ ዩ በጣም ቴንክ ዩ በጣም ገና እናመሰግናለሁ ትጋው በጣም አመሰግናለሁ
ፖድካስታችሁን እየተከታተልኩ ነው የተሰነተን እንትን አድርጌያለሁ ሌሎችንም ደግሞ በደም ግዜ ፈጠራ እንትን አረጋለሁ ምክንያቱም እንድነው የሥራ ፈጠራ እንደዚህ የቢዝነስ ጆርኒ ብዙ ግዜ የብቻ ጉዞ ነው አሁን እናንተ ጋር ግን የምታቀርቧቸው ሰዎች ካብዛኞቹ ጋር ሪሌት እናደርጋለን ለካከለም እንደዚህ ቸገራለሁ ይሄ ምን ይቻላል አሁን የስም ጉዳይ ተነስተ መርድ ስም ለማውጣት ያየው መከራ እንትን ሳይ የኛ ጆርኒ እንደዛ ነው ወደ 30 ምናምን ስም አውጥተን ነው WMG ሚል ስም በቃ ከራሳችን ስም አውጣተን እናደርገ በቃ ምንም የማይገናኝ ነገር እንጂ ኦሬዲ ለሰው ካች ይሆናል ለምሳሌ አሁን ትልቁ ካምፓኒ ማነው አፕል አፕል ሲምፕል ነገር አይደል እዚህ ሀገር አፕል ከሆነ አፕል የሚበላ ነው ስም ሆነ አይችልም ትባላለህ ብዙ ብዙ ነገሮችና ቢዝነስ ላይ የሚገጥሙ ቻሌንጆችን ያነሳችሁ ያወያያችሁ ለሌሎችም ደግሞ ለጀማሪዎቹ ኦሬዲ ጥንካሬን እንዲያገኙ ኦሬዲ ስራ ላይ ያሉትን ደግሞ አትሊስት ሌላም ሰው እንደዚህ አይነት ችግር ይቸገራል ስለዚህ ይሄን ነገር በጋራ እንትን ለማድረግ ላንደብሎቻችን ደግሞ ኦሬዲ አቅጣጫ ምንም የሚያሳይ ስለሆነ በርቱ ቀጥሉ ሆፕፉሊ ደግሞ ሰፍቶ እንደማይተስፋ አድርጋለሁ አመሰግናለሁ ቴንክ ዩ በጣም አመሰግናለሁ ይሄ ሜሪ ፖድካስት ነው በሌላ ኤፒሶድ እስከምንገናኝ ድረስ መልካም ሰንበት